That's fine. मैं तुम लोथरी मत करा कर चंदिश पातर रह ला रगा चु लोथरी ले फोकस मार रगा दो लीला वगैरह इन्दम अरे वेट साहून आगर नो यम खंडिगो आगर आगर उत्तर लंदन दिस्तर नान्या वो चाचन बारु चाचन नाचो तो लंदन सत्तर या माइवन संतुलन रिनोर नो अंतन बजागर मिसालिगो እዚሁ ውስጥ እኮ ካላ ቡድን ብላቅ ያሉ ሀብታሞች አሉ። ተስፋ አሁን አንተ ላይ ለጠፍ ለጠፍ እንላለን። አንለቅም። እንዲህ አይነት ሀብታማ ካለ ማሁል አለ። ያው 40-60 እዚህ ፊት እንደተናገር ነው ክብርት ካውንስለሯም ገልጸዋለች በሚገባ ግን ያው ሶሊድ ኢንፎርሜሽን በቅርቡ ሪሊዝ የሚደረጋል። ፎቹ ጉዳይ ያ ኢንፎርሜሽን እንደደረሰ ሁላችንም እንወያይበታለን። ይሄም ደግሞ ፕሪቪሌጅ ነው ኢንፎርም እንዲህ አይነት ኢንፎርሜሽን ፍሎ ለማድረግ። ከዛ ውጭ ግን ያው አድቫይዝ የምትደረጉት ነገሩ አይቀሬ ነው። በመንግስት የጸደቀ አሁን አሰራር ላይ ነው ቢሮክራሲው ትንሽ እንትን ያለው ይዘገየው እንጂ የጸደቀና ያለቀ የደቀቀ ጉዳይ ነው። ስለዚህ በመጀመሪያ ደረጃ ሁላችሁም ባያላችሁበት አገር ኤምባሲ የሎ ካርድ አው ሁለተኛ ያላችሁበትን ኤምባሲ አፕሮች አድርጉ። ሚሽዮኖቹን አፕሮች አድርጓቸው። ፎሬን አካውንት መክፈት ትችላላችሁ። ሶስት አይነት ፎሬን አካውንት አለ። ከረንት አካውንት አለ። ምንም እንትን የሌለው ማለት ነው። በፈለጋችሁ ጊዜ እንደፈለጋችሁ የምታወቁበት የምታገቡበት ጤና ይስጥልኝ ሲዳማ ኪንግደም። ሁለተኛው ፎሬን አካውንት ነው። ያው መነሻው $5000 ነው። ባላችሁበት ሀገር ገንዘብ ነው የሚሆነው። ግን ያው ባንኩ እንትን ሲያደርግ ትራንስፈር ሲያደርግ ሲከፍትላችሁ $5000 ነው መነሻው። ሌላኛው ሶሊድ አካውንት አለ። ሶሊድ አካውንቱ በዶላር $5000 ብታስቀምጡ $5000 ነው የምታገኙት። በፈለጋችሁ ጊዜ ያንን ያስቀመጣችሁትን ዶላር መውሰድ ትችላላችሁ። ስለ ዶላር ሳወራ ጀስት አንድ ከረንሲ ለመገበያያ እንደ ምሳሌ ወሰድ ነው እንጂ ለምሳሌ ባህሬን የሚኖሩ ድርሃም ነው መሰለኝ። ድርሃም ዲፖዚት ሲያደርጉ ወደ ዶላር ተቀይሮ ራሱ ባንኩ ያስቀምጣል በከረንት እንትን ኤክስቼንጅ ሬቱ ማለት ነው። ሌላው ይሄ ፎሬን አካውንቱ ሶስቱ ፎሬን አካውንት ነው የሚባለው። ግን ይሄኛው ከ5000 ዶላር የሚጀመረው 10% ኢንተረስት አለ። በአመት እስከ 12 ጊዜ ማውጣት ይቻላል። በአመት ከዛ በላይ ማውጣት አይቻልም። ከዛ በላይ ብታወጡ ኢንተረስቱን አታገኙም ማለት ነው። በአመት ማግኘት የሚገባችሁን ኢንተረስት አታገኙም። ይሄ ወደ ዶላር ብቻ የሚቀመጠው ግን በፈለጋችሁ ጊዜ ዶላሩ መውሰድ ትችላላችሁ፣ ግን ኢንተረስት የለውም። ያኛውም ኢንተረስቱ ምን ያህል የለውም ስትል ሰምቻለሁ። ወይዘሮ ሙራት ግን የበለጠ ኢንፎርሜሽን ዌብሳይት ላይ አለ። ዌብሳይት ዲግ አድርጉ። የዲያስፖራ ፖሊሲ ዌብሳይት አለው። በተለያዩ በቃ በኢንቨስትመንትም ሃውሲንግም በተለያዩ ዙሪያዎች ግን በተለይ የዲያስፖራ ዳይሬክቶራት ጠርተን እናናገራቸዋለን። በሪሰርች ላይ የሚያተኩሩ አሉ። በተለያየ እንትን ላይ እንትን እናደርጋቸዋለን። ሞክሯዊ ወደዚህ የሚመጡበት መንገድ ፋሲሊቴት እናደርጋለን። ያ እኔ በበኩሌ ኔትወርክ አለኝ፣ ኢሜይልም ምንም እንደራረጋለን። እነሱ እንኳ ደውሎልኝ ያውቁ ምንም እንደውልላቸው ችስታር አገርላቸው መሰለኝ። ይገርማቸዋል። ትልቅ ኦፊስ ይዘው እኮ በተለይ አሁን ሁለተኛ የራሱ እንኳ መኪና የለውም፣ በታክሲ ነው የሚሄደው። ትልቅ ኦፊስ ነው የያዘው፣ ትልቅ ስልጣን ነው ያለው። እና አንዳንዴ ያሳዝናቸዋል እንደዚህ አይነት ሰዎች እንትን መደረግ። መንግስት ራሱ መኪና መመደብ አለበት፣ ግን እነሱ አይጠይቁም። በቃ ስራ ስራቸው ህዝብ እያገለገሉ ነው።
ዛር ሃምበርግ ይብል። እኛ ግን አፕሪሺየት የማድረግ አቅማችን በጣም ዝቅተኛ ነው። እነዚህን ሰዎች ብታያቸው በቃ ትልቅ ኮንፍራንስ ላይ እንትን ይመራሉ፣ በታክሲ ከኔ ጋር እየተጋፋ ይሄዳል፣ መኪና የለውም። አንዳንድ ጊዜ ይገርማቸዋል። ስለዚህ እነሱን አልጠብቀም እንዲደውሉ፣ እኔ እንዲደውላቸው ከደወልኩላቸው እኔ ደግሞ ከራሴ 5 ሳንቲም ማውጣት አልፈልግም። እና ለጋራ ጥቅም በጋራ ነው መስራት ያለብን፣ እና በዚህ ሩጅ የሆነ ነገር መሰራት አለበት። የአባ በላላ ጨዋታ ልንጀምር ነው። ፍራንክ አዋጡ ወይ አባ በላላ ብራንች እንከፍታለን። በዛ በዚህ እያደረግን የሆነ ነገር እንትን እናደርጋለን እንጂ ቢዲ ተጨፈጨፍ በዚህ በስልክ ምን ያህል ጊዜ ትሰራበታለህ? ይሄን አቋም ዛሬስ? እሺ ነገስ? እንዴት ነው ሌሎች ሲመጡ በስልክ እንዲሁ ስታናግር ባለስልጣን፣ አንተ ቤት ሳሰራ ልትቆይ ነው ማለት ነው? እና ላንተ ፈራው። ኤኒዌይ ጥያቄ ካላችሁ ውስጥ እንሄድበታለን። ማይክሮፎን እኔማ ምን ጥያቄ አለኝ? ምን ጥያቄ እና መልስ። ጆርጅ አንተ የሰው ሆድ በጣም ነው የምታባባው። 5000 ምናምን እያልክ የኛን ሆድ ታንቦጫቦጫለህ። ቀላል አረከው እኮ በቃ በዚህ ቀላል ነው ምናምን። ይሄ ሆድ ማባባት ይቀርብ። ሆዳችን ጮኸ እኮ በቃ። ሃይማኖት ልቀቅልን። ዲያስፖራና የምጨፈጭፈው ካለ ሆዳችንን አጮ በቃ። አሁን አሁን ተያዊ ነገር ጥሩ አይደለም። ተያው ጠንከር አድርገን እንደውም ሆ እንደዚህ ብለንማ ያለችንን እየሸጥን እንደገና እንንጠላጠል። እንደ ኢትዮጵያ ላይ ኢትዮጵያ እውቀት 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 ቢዛችሁ ብትገቡ ጥሩ ይመስለኛል። እኔ ገንዘብ እኔ ምን እንጃ። ደግሞ ገንዘብ ሞልቷል። በጣም ነው ከኛ የሚበልጡት እዛ የሚመነዝሩት። ደግሞ የኛ ብር ደግሞ እዚህ ስት ነገር ተስገብግበን ተስገብግበን እዛ በጣም ነው የሚበልጡ፣ ይመነዝራሉ። እውቀት ይዛችሁላቸው ብትሄዱ በእነሱ ብር ትጠቀማላችሁ። እውነቴን ነው የምላችሁ። ሀገራችንን በጣም በጣም እናክብራት። እኛ የምትሰጠን መሬት ያላት ናት። አሁን እዚህ ሽግር በሽግር እያወራችሁ እንትን አትበሉን። እኔ የምልለው ሴት እህቶቻችን ቅድሚያ ይሰጠን ምናምን አለ። ሴት እህቶቻችን እኮ ቅድሚያ የሚሰጣቸው ለምንድን ነው? ያለ ሴት አይሆንም። የኢትዮጵያ ፖለቲካ ሴት ስለሌለበት ነው ሁልጊዜ የሚፈርሰው። ሴት ብልሃት አላት። ሴት ጎበዝ ናት። ሴት ጀግና ናት። እናንተ ኢትዮጵያኖች ያን የዱሮ ኮት አስቀምጣችሁ ሚስት እንደምታዙት ይሰማቸዋል። ሴት የሌለበት ቦታ ምንም ፉርሽ ነው። ለዚህ ነው ድርጅት የሚፈርሰው የማትስማሙት። ሴት ግን ቆንጣጣ ናት እና ያለ ሴት አይሆንም። ኢትዮጵያ ፓርላማ ሴቶች መግባት አለባቸው። እንደውም በሴት ያልሆነ ለዚህ እኮ ነው የሚላሽቀው። ሴት ጠንካራ ቆራጦች ናቸው። ለቆሙበት አላማ እንትን ይላሉ። ሁልጊዜ ግን የኢትዮጵያ ፖለቲካ ሴት የለበት። አንድ ሴት ብትኖር ብርቱካንን አይን አይኗን ብለው አጠፏት። ሌላ እሷን እንኳን የሚተካ የለም በፖለቲካው እንኳን። እውነቴን ነው። አሁንም በፓልቶክ ኮታችሁን ልታሳዩ ይሄ አይሰራም። ሚሚጋ አይሰራም። ሚሚ ራሷ ወንድ ናት። እንደዛማ የለም። ሴት እህቶቻችን መከበር አለባቸው። ወጥ ለመስራት እና እንጀራ ለመጋገር ብቻ አይደለም መፈለግ ያለባቸው። ፖለቲካውንም ሀብቱንም ንብረቱንም ገብተው በመንግስት እንዲያሽከረክሩ መደረግ አለበት። ለዚህ ነው ወደ ኋላ የቀረው። አይደለ እንዴ? እንደዛ አይደለ? ሴቶች ይሄን አይደለ? ኖ ኖ ኖ፣ አይሆንማ። ለዚህ እኮ ነው አትደራጁም፣ ትፈርሳላችሁ፣ አትቋቋሙም። ወሬ ብቻ ወንዱ ያወራ ያወራ እና ይሄዳል። አንድ ሴት ግን አንድ ቁም ነገር ትሰራለች፣ ግን አታሳትፏትም፣ ትፈራላችሁ። እና ለዛ ነው ሴቶች ሴት መምጣት አለባት ወደ ፖለቲካው፣ ወደ ሁሉም። ወሬ ብቻ ወንዶቹማ ወሬ ብቻ ናቸው። አውርተው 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 ሲደክማቸው ይተኛሉ፣ ምንም አያመጡም። ሴቶች መሳተፍ አለባቸው፣ በተለይ ፖለቲካው፣ በተለይ ውይይት ላይ። 15 ወንድ ያወራል፣ አንድ ሴት የለም። ያቺ ሴት እኮ ቆይ በርቺ ምናምን ጎበዝ ብለህ ብትላት ነገ ታግዝሃለች። አንተ ሲደክምህ ታግዝሃለች። አይዞ ወገኔ ከጎን ከሆናለሁ አንተ ቢደክምህ ትልካለች።
እኛ ብቻ አይሆን። ለዚህ ነው አትደራጁም፣ አትቋቋሙም፣ አትስማሙም፣ አትዋደዱም። ስለዚህ ሴቶች የሌሉበት ፖለቲካና ተሳትፎ ምን ውስጥም ፈራሽ ነው። ይሄንን አውቃችሁ ግቡበት፣ ፈራሽ ነው። ምንም ምንም የለም። ቢደክምክ እኔ አግዛለሁ ምትላት ሴት ናት። ለነገሩ ሴት ሴት የሰራችውን ካልሆነ እኳ አትበሉም፣ እሱ እንኳ ውሸን ነው። እና በዛ መልክ ነው ስለ ሴቶች የምገልጸልህ። እኔ ፋልቶክ ስመጣ ወንድንም ሴትንም ወክል። ለምን? ለመብቴ ነው የምከራከረው። ከዛ በኋላ ነው አገሬን ነጻ የማወጣው። እኔ መብቴ ካልተከበረ የሌላ ሰው መብት አላስከብርም። እኔ በሴትነቴ ካልተከበርኩ የሰው መብት አስከብራለሁ ብዬ እኔ አቀልሃለሁ። የፋልቶክ ፖለቲከኞች እኮ የኢትዮጵያን ጉዳይ እኔ አቀልሃለሁ፣ የኢትዮጵያን ነገር እኔ አቀልሃለሁ፣ እኔ ነኝ የማውቀው። አንተ ደግሞ አድቢ ናቸው። በስንት መከራ ያገኘሁት ልተንፈስ እስኪ ተሆኑ ስ ስወቀጥ ዝም ብለህ አድሜን ትላለህ። ልክ ልክ ስናገር እለቀዋለሁ። ቤቴ ስምናረ ኦኬ፣ ማይክ ይሰማል ተስፋ አለኝ። እኔ ብዙ ጊዜ እጄ እየወደቀ የተቃጨ እየወደቀ እንጂ ሚሚ የቀድምሽ ነበር በጣም። ዌል ጆርጅ፣ እኔ ምናልባት እንደ ቤት ስራም የሆነ ቆንጆ ነጥብ ነበር ያነሳኸው ቅድም፣ ስለምትደውልላቸው ሰዎች እነሱም ያሳስቡኛል በጣም በአንድ በኩል። ምክንያቱም እውነት እንስራ የምንል ከሆነ እንትን መሆን አለበት፣ ዊን ዊን መሆን አለበት ስራው ማለት ነው። እና ምንድነው የማየው መሰለህ፣ ምናልባት የኢትዮጵያ መንግስት ትንሽ ፍሌክሲብል መሆን አለበት። ምንድነው ፍሌክሲብል መሆን አለበት ምልህ፣ ብዙዎቹ በዚህ ስራ የሚሰሩት ሰዎች የሚተዳደሩት በሆነ ሲፒኤ በሚባል የደሞዝ እንትን ነው አይደለ፣ እርከን ነው። እና ሞቲቬት የሚያደርግ ደሞዝ አይደለም ደሞዙ። የሆነ የሚሰራውም ሰው ቢሮም ገብቶ ጋዜጣ የሚያነበው ሰው አት ኤንድ ኦፍ ዘመን የሚያገኘው ደግሞ ዘሴም ነው። እና በተለይ እንደዚህ ኃላፊነት ከኢንቨስትመንት ጋር ከእንትን ጋር ያለ ኃላፊነት ያለባቸው ሰዎች ከደሞዛቸው በተጨማሪ በእያንዳንዱ ዲል የተወሰነ ነገር ቢያገኙ ደስ ይለኛል። ለኔ የተወሰነ ዲል፣ ለምሳሌ ያለው አሁን ኢትዮጵያ መንግስት በጣም እያበረታታ ያለው በማይኒንግ ላይ፣ በአግሪካልቸር ላይ፣ አግሮ ፕሮሰሲንግ ላይ እና በዚህ አይነት ጉዳይ ላይ እነዚህ የያዙ ሰዎች አንድ ቦታ ላይ ዲሉ ተፈጸመ የሚባለው በቃ ኢንተረስትድ የሆነው ፓርቲ መጥቶ ከኢትዮጵያ መንግስት ጋር ሲፈራረም ማለት ነው። እዛ ድረስ ተንከባክበው ያመጡ ልጆች የሆነ ነገር ማግኘት አለ። በብር እንኳን ባይሰጣቸው በቦንድ መልክ ቢሰጣቸው ቢቀመጥላቸው ሞቲቬት ያደርጋቸዋል ብዬ አስባለሁ። ብዙ ጊዜ እንትን ፔንፉል ነው ለኔ ሳስበው ምን አይነት ሰዎች ጋር ዲል እንትን እያደረግን እንደሆነ። ምናልባት አንዳንዶች ሀገራቸውን ከመወደድ አንጻር ነው፣ ግን እስከ መቼ ድረስ እንደዛ ይሄዳል? ኢኮኖሚክ እንትኑ በጣም የበለጠ አበረታታል ብዬ አስባለሁ። ሀገራቸውንም እየጠቀሙ በሚሰሩት ስራ በታማኝነት አት ደ ሴም ታይም ደግሞ ስራ ስለተሰራ ሞር ሞቲቬት ያደርጋቸዋል ብዬ አስባለሁ። ምናልባት የኢትዮጵያ መንግስት እዚህ ጋር ትንሽ እንትን ማለት አለበት። ይሄ ሲፒኤ እንትን ወጥ የሆነ ደሞዝ በየወሩ የሚመጣው የአመት ምናምን እንትን ነው ብዬ አላስብም። ምናልባት አንዳንዶች ለኤክስፒሪያንስ ይሆናል የሚሰሩት እዛ አይነት ቦታ ላይ እጅ ከለመደ በኋላ ሌላ ቦታ ኤንጂኦ ሊገቡ ምናምን። የኢትዮጵያን ላይፍ ስንመለከተው ያ ይመስላል። ስለዚህ ቢያንስ እዛ ቦታ ላይ ያሉ ልጆች ይሄ ነገር ቢፈጠርላቸው መርጣለሁ። ሌላኛው አንድ ነገር አለ። አሁን የኢትዮጵያ መንግስት እኔም ኤምባሲ በነበርኩበት ጊዜ የተነገረን ነገር ኢንቨስተር አድኑ ተብለናል። እና አንዳንዴ ለአደን ትወጣለህ። ለአደን ስትወጣ መንግስት የሚፈልገው አንድ በማይኒንግ ላይ ነው፣ ሁለት አግሪካልቸር ኤሪያ ላይ መጥተው ሰዎች ኢንቨስት እንዲያደርጉ፣ ሶስተኛው አግሮ ፕሮሰሲንግ እና እያለ ይቀጥላል።
እና አሁን ብዙ ጊዜ ሊያድኑ የሚችሉ ሰዎች እዛው ነጭ ሀገር የሚኖሩ ሰዎች ናቸው። እና አደን ወጥተው ይዘው ሲመጡ ተዛን ኢትዮጵያ ይሄዳሉ። ተዛን ጉዳዩ ይቀጥላል እና ብዙ ጊዜ ቤተሰብ ሊኖራቸው ይችላል። እነዚህ ሰዎች ምንድነው የሚያደርጉት? ዲሉ እስኪፈጸም ድረስ አብረው ሊሄዱ ይችሉ ይሆናል። ግን ምን እንደሚያገኙ ምን ሬጉሌትድ የሆነ ነገር የለም። ትንሽ እዛ ጋም የቤት ስራ መንግስት ቢሰራ እንትን ይለኛል። ዲሉ የመቶ ሺህ ዶላር ከሆነ ይዞ የሚመጣው እንደ ብሮከር ወይንም እንትሏለ ኢንቨስተሩን ያደነው ሰውዬ ይሄን ያህል ያገኛል የሚል ሁለት ደግሞ ከቢዝነስ የማያስወጡ አንዳንዴም ሌላ ወሬ ትሰማለህ። እኔ እንደዚህ ወስጄ እንደዚህ አስወጡኝ ምናምን የሚልም ወሬ የምንሰማበት ሁኔታ አለ። እና እዛ አካባቢ ጋራንቲና ትንሽ ክላሪቲ ያስፈልገዋል። ምክንያቱም አሁንም ምንም ሀገራችንን ብንወድ ለጽድቅ አይደለም። አቴንድ ኦፍ ዘዴ የሆነ ነገር ወደ አካውንታችን እንዲገባም እንፈልጋለን። ስለዚህ እነዚህ ኢኮኖሚክ እንትን ደግሞ ያበረታታል። እና በተለይ በዚህ በዚህ ኤሪያ ላይ ትንሽ እንትን ቢወሰድ እንትን ይመስለኛል። አንዳንዴ እንደዚሁ ከአገር መውደድ አንጻር ስናወራ ነገርየው ኤንጂኦ ይመስላል፣ ግን ይሄ ፕሮፊት ኤሪያ ነው። የሚመጣውም ኢንቨስተር ሊያተርፍ ነው። ኢንቨስተሩንም ጎልጉሎ ያመጣው ሰውዬ የተወሰነ መጠቀም አለበት ሌላም ኢንቨስተር እንዲያመጣ። ስለዚህ እነዚህ አካባቢ በጣም እንትን ይመስለኛል። ሁለት ደግሞ ይሄ ሰውዬ እስከ መጨረሻው እንዲጠቀም ማለት ካመጣ በኋላ ሰውየውን ሂድ ብለው መንግስትና ኢንቨስተሩ ወይንም እንትን እንዳይሆን የሆነ ነገር እዛ ጋር ቢሰራ ጥሩ ይመስለኛል። እና ይሄ በጣም ሁለቱ ነገሮች በመንግስት በቢሮ ያሉት ሰዎች የሚከፈላቸው ክፍያ እና እዚህ ጋር ኢንቨስተሩን አድነው የሚመጣው እንትን ግለሰብ ኢትዮጵያዊ ሰው ጥቅም ላይ ትንሽ እንትን ማለት መታሰብ ያለበት ይመስለኛል። ሆፕፉሊ ለዛ ነው ስቴትመንት ኦፍ ኤክስፒሪየንስ እያልኩ ቅድም ማወራው እዚህ አካባቢ ያሉ ነገሮች ትንሽ ግልጽነት እና እንትን ይጠይቃሉ። የበለጠ ጋራንቲ ለሰዎቹ ሞቲቬት የሚያደርግ ነገር እንትን ስለሚጠይቁ ማለት ነው። ያ እንደዚህ አይነት ነገር አልሰማሁኝም። ለዛ ነው እንደዚህ ግልጽ የሆነ ነገር አልሰማሁኝም። ምክንያቱም አንድ ማቀው ሰው አለ ኢንቨስተር ያድናል እና በጣም በጣም ነው የሚፈራው ለሌላው ሰው ምን እየሰራ እንደሆነ መናገር። ምክንያቱም ብዙዎች ካያችሁ እኛ አንዱ ሆቴል ከከፈተ ቀጥሎ ያለው ሰው ሆቴል ነው እንትን እና እነዚህ ነገሮች ሞር ጋራንቲ ከሰው ግለሰቡ ካገኘ ሞር እነዚህ ነገሮች እንትን የሚሆኑበት ሁኔታ አለው ብዬ አስባለሁ። እና እስቲ አይ ዶንት ኖ በእናንተ በኩል እንዴት እንደምታዩት እንደዛ አይነት ነገር ማይክ ፍሬ ያደርጋለሁ። እሺ፣ በድጋሚ እንዴት አመሻችሁ? ኦልሞስት እኔ ጋር እየሄደ ነው ሰዓቱ። ኤክስፖንሰር ሰላም ሰላም። ሰባት ሰዓት ተኩል ሆኗል። ማን ነው? አንዳንድ ሲምፕል የሆኑ ኢንፎርሜሽን መረጃዎች ቅድም ጆርጅ ወንድሜ ስትናገር ዛሬ እኔ ፕራክቲካሊ ካለው ጠዋት ዛሬ ኮሜርሻል ባንክ ከዋሽንግተን ዲሲ ከመጣ ወዳጅ ጋር ሄጄ ነበር። ኮሜርሻል ባንክ እዚህ ዋናው ብሔራዊ ቲያትር ጋር ያለው ነው የማወራው። ሁለተኛው ፎቅ ላይ ትወጣለህ። የፎሬን ከረንሲ ዲፕሎማቶች ምኖች ምናምን ሴቪንግ የሚያስቀምጡበት የሚሰሩበት ትራንዛክሽን ነው ሁለተኛው ፎቅ። በፎሬን ከረንሲ እኔ ያለኝ ኢንፎርሜሽን ካለ ተጨባጭ መረጃ ከተካሄደ ነው። በዶላር ፎሬን ከረንሲ ለማስቀመጥ 5000 ዶላር ማስፈልግም በመቶ ዶላር ይሄ ወንድሜ ሲቀርጥ አይቻል ዛሬ ጠዋት 100 ዶላር ዩኤስ ዶላር
አስቀምጠህ ፎሬን ከረንሲ አካውንት መክፈት ትችላለህ። 10% ወለድ የሚኖረው በፎሬን ከረንሲ የገባ ገንዘብ ወደ ኢትዮጵያ ብር፣ ሁለት አካውንት ነው ያለው፣ በኢትዮጵያ ብርና በፎሬን ከረንሲ። በፎሬን ከረንሲ $100 የምታስቀምጠው ኢንተረስት የለውም። በምትፈልግበት ጊዜ ያንን ፍራንክ ወደ ውጪ ወደ ትሪፕ ወደ ምን የምትወጣበት በምትፈልግበት ጊዜ የምታገኘው ፍራንክ ነው። ዶላሩን ባንኩ ይጠቀማል። አንተ ደግሞ በምትፈልግበት ጊዜና ሁኔታ ኮንዲሽኖች ኖሮታል። 5000 ብርም ካስቀመጥ ወራቶችና ምኖች ሊኖሩት ይችላሉ። እዛ ውስጥ በዛ ፎሎ አፕ አድርገህ ካሹን በዶላር አግኝተህ የምትወጣበት ነው። 10% ኢንተረስት የሚወልደው ያንን ዶላር እኔ አልፈልገውም በኢትዮጵያ ብር ነው ብለህ ከጎኑ በኢትዮጵያ ብር አካውንት የፎሬን ከረንሲ የኢትዮጵያን ብር የተቀየረ ስታስቀምጥ ነው 10% የሚወልደው ማለት ነው። 10% ያኛው አይወልድም። ተግባባል? እዚህ ላይ ክሊር ነው? ይሄ መረጃው ክሊር ክሊር ነው? ቤኒ እሺ፣ ይሄ ነው። ሌትስ ሙቭ። እንግዲህ ክሊር ካልሆነ በኋላ ሌላውን ፈልገው 100 US ዶላር ይዛችሁ ፎሬን ከረንሲ ሁለተኛው ፎቅ ላይ ኮሜርሻል ባንክ ላይ ቡክ የፎሬን ከረንሲ መክፈት ትችላላችሁ በዶላር። ይሄ የዶላር አካውንት ኖሯችሁ $50ን በብር ይመንዘርልኝ ካላችሁ ሌላ ከጎኑ በብር አካውንት $50 ትራንስፈር ሆኖ በብር ተመንዝሮ ይገባላችኋል። ያ የሚገባው ገንዘብ ግን 10% ወለድ ይኖረዋል ማለት ነው። ይኖረዋል ማለት ነው። በኢትዮጵያ ብር ፍራንክ ከተማ ውስጥ ይዛችሁ ባንክ ለማስቀመጥ ትችላላችሁ። ያ ግን በፎሬን ከረንሲ ትራንስፈር የሆነ ፍራንክ ስላልሆነ 10% አታገኙም እንደማለት ነው። አሁን የተግባባን ይመስለኛል። ትረስ ማለት ካና ፕሮ ዲሞክራሲ ምንም ችግር የለውም። አንተም እዚህ ውስጥ አገባም። አንተ የምታምነው ትረስት የምታደርገው መንግስት ባንክ እስከሚመጣ ዩ ዌት ዮር ታይም፣ አንተ ትጠብቃለህ። ምንም አይደለም። ጠብቀህ ምን ታደርጋለህ ማለት ነው። መቼ አንተ ተጋበስክና እዚህ ላይ ነው ነው። ስለዚህ አልተገደድክም ማለት ነው። ለማሳወቅም ትረስት እንደሌለ ለማሳወቅም ማወቅም የለብንም። ትረስት ከሌለ አርፈ ቁጭ ትላለህ ማለት ነው። በቃ ያለው ይቀጥላል ማለት ነው። ይሄ ነው ናርዶስ የጠየቀችው ሪፒትሊ ጥያቄ ነበር በሚመለከት ናርዶስ። ናርዶስ ቤት ውስጥ አለሽ ናርዶስ? ናርዶስ ጠይቃ ነበር። ኦኬ ናርዶስ፣ ናርዶስ የጠየቅሽው ይሄ ዲያስፖራ አንዱ የሚሳተፍበት የሀውሲንግ ፕሮጀክቱ ላይ 40/60 የሚሉት ቤቶች ላይ አንድ መኝታ ቤት ያለው አለ፣ ሁለት መኝታ ቤት ያለው አለ፣ ሶስት መኝታ ቤት ያለው አለ። ለኢንፎርሜሽኑ እኔ ጋር ያለኝን ነው የምቀረር። ይሄ እነዚህ ቤቶች ግራውንድ G+9 ነው። 9 ፎቅ ያለው አለ፣ G+12 ፎቅ ያለው አለ። በሁለቱ ህንፃ አሰራር ነው የሚሰራው። ማን ነው G+9 እና G+12 ነው ፎቁ። አንድ መኝታ ቤቱ 55 አማካይ የቤቱ አማካይ ስፋት በካሬ ሜትር 55 ነው አንዱ መኝታ ቤት። እሱም 154,900 ብር ኮስት አጠቃላይ የቤቱ ግንባታ አጠቃላይ ወጪ 154,900 ብር ነው። የወር የቁጠባ ክሎዝድ በሆነ ባንክ አካውንት 1033 ብር ማለት ነው። ወደ $50 ምናምን መሰለኝ፣ ወደ $50 ምናምን ይደርሳል ማለት ነው። ሁለት መኝታ ቤት ያለው 75
ስፋቱ በካሬ ሜትር 75 ካሬ ሜትር ሆኖ 236176 ብር ነው። የወር ቁጠባ 1575 ብር ገደማ ብር ነው። ይሄ በዶላር ወደ አይ ዶንት ኖ 80 80 እናንተ እንግዲህ ምን አርጉት ማለት ነው። ሶስት መኝታ ቤት ያለው 100 በአማካይ ቤቱ ስፋት በመቶ ካሬ ሜትር ላይ ያረፈ ነው። 368,000 ብር ነው። በወር ቁጠባ 2453 ብር ይጠይቃል። ወደ 133 ዶላር አካባቢ ይሆናል ማለት ነው። ሶስቱም በአምስት ዓመት የሚያልቁ ናቸው። አምስት ዓመት ማለት 40 ለ60 የሚለውን 40% ኢኒሻል ፔይመንቱን በነዚህ 1033 ለአንድ መኝታ ቤት፣ ለሁለት መኝታ ቤት 1575 በወር፣ ለሶስት መኝታ ቤት 2453 ብር በየወሩ በመቆጠብ በአምስት ዓመት ውስጥ 40% ከቨር ስለሚያደርግ 60%ን በሞርትጌጅ ለማድረግ ነው። ይሄ ነው ያለው። ግን የውጭ የዲያስፖራውን የኢትዮጵያ ዜጋ እና የኢትዮጵያ ተወላጅነት ያለውን የለው ካርድ ያለውን በሚመለከት ፕራይሱ የተቀመጠው ይሄ ነው። አሁን አዝ ኢት ኢዝ በኤምባሲ በኩል ግን ሞር ጠንካራ የሆነ መረጃዎች፣ ሞር ፈርደር የሆኑ ሁኔታዎች በዛ ይመጣሉ ለማለት ነው። ናርዶስ ክሊር ነው? ናርዶስ ክሊር ነው? አትሊስት ትንሽ ክሊር ያደረኩልሽ ይመስለኛል። ይህን በሚመለከት ናርዶስ፣ በብርማ መክፈል አይቻልም። በብር መክፈል የማይቻልበት ምክንያት እነዚህ በፎሬን ከረንሲ በዶላር በተለያየ በአውሮፓ ዩሮ በተለያየ የሚገቡ ናቸው በሚመለከት ነው። ያኛው በህብረት የመኖሪያ ቤት ስራ በሚመለከት ጂ ፕላስ ቱ እና ጂ ፕላስ ፎር የሚያካትቱ ናቸው። ካሬ ሜትሩ ሞሮሌስ ለአንድ መኝታ ቤት 60 ለሁለት መኝታ ቤት 80 ካሬ ሜትር ለሶስት መኝታ ቤት 110 ነው። በ50-50% ክፍያ በአንድ ዓመት ውስጥ የሚያልቅ ነው። ፕራይሱም አለ ማለት ነው። በዚህ ነው ይሄ እና የፎሬን ከረንሲ ባንክ አካውንት አከፋፈት እኔ ካየሁት ኤክስፒሪየንስ ዛሬ ጠዋት ሄጄ ከጎን ካየሁት ይሄን ነው የሚመስለው። በመቶ ዶላር መክፈት ይቻላል። ወደ ብር ተመንዝሮ በብር አካውንት ውስጥ ከገባ ግን በፎሬን ከረንሲ የገባ ገንዘብ ስለሆነ 10% ወለድ ያገኛል የሚለውን ለማስቀመጥ ነው ለማስደረግ ነው። ከአዲስ አበባ ውጪ ያለውን በሚመለከት የአዲስ አበባ ተመክሮ ተወስዶ ከዚህ በፊት የአዲስ አበባ ኮንዶሚኒየም ግንባታ አጠቃላይ በክልሎችም በአዲስ አበባ የተለያዩ ከተማዎች ተካሂደዋል። በክልሎች ግን ያጋጠመው ችግር የነበረው የኮስቱና የፈላጊ ቁጥር ሊጣጣም አልቻለም። የሲሚንቶ ውድነት፣ በወቅቱ የነበረው የተለያዩ ኮስቱን ወደ ላይ ስላወጣው ፈላጊው ደግሞ ያንን አቅም የሚችልበት ደረጃ ስላልደረሰ ይህን ሊያጣጥም እና በጣም ሰፊ የሆነ ክፍተት ያለበት አዲስ አበባ ስለሆነ አሁን በአዲስ አበባ ላይ ነው ይሄ ፕሮጀክት የጀመረው። ግን ወደ ክልል የሚሄድ ይመስለኛል። ክልል ከተሞች ኤቨንቹዋሊ ከዚህ ተመክሮ ከአዲስ አበባ ተመክሮ ይዘው ወደዚያ ይገባሉ። አቶ ከተማ ማናጅ አቶ መኩሪያ ያሉትም ይህንን ነው። የከተማ ልማት ኮንስትራክሽን ኃላፊ የሆነት ይህን በሚመለከት ነው ያለው ማለት ነው። ወደ ክልሎች ቤዚካል ይሄዳል። ይህን ለማድረግ በየትኛው መልክ ፕሮፐርቲ ኦነር የነበረም አሁንም ባይኖረውም የነበረ በሽያጭ ከዚህ በፊት የሸጠ ከዚህ በፊት በንብረት በውርስ በምን ያገኘ በነዚህ ፕሪቪሌጅ ውስጥ በነዚህ ተሳትፎ ውስጥ ሲጣራ ዲስኳሊፋይ ይሆናል ማለት ነው። የሚገባ አይመስለኝም። ክሊር የሆነ ህጉ ያንን ያስቀምጣል ካነበብኩት እና ንብረት በፊትም የነበረው አሁን ባይኖረውም እዛ ላይ ያስቀምጣል ህጉ። ላነብልህ ወረቀቱ አጠገቤ ካለ ላነብላችሁ እችላለሁ። ህጉ ሲጸድቅ የጸደቀው
ማን ነው ስፖንሰር? እኔም ሰርፕራይዝ ነው እኮ በ100 ዶላር ነው። ከልቤ ነው የምልህ። ዲስ በደንብ 100 በ100 ማረጋግጠው ነው ነው የምልህ። ከውጭ ይሁን እንግዲህ ይሄ ከሀገር ቤት ስለሆነ ከዚህ ሀገር ቤት እዚህ ከአዲስ አበባ ስለሆነ እንደዚህ ሆነው ከኢትዮጵያ ስለሆነ ይሁን አይሁን አላውቅም። ዌብሳይቱ ላይ እኔም 5000 ዩኤስ ዶላር የሚል ኤክስፖንሰር አይቼ ነበር፣ ግን ዛሬ ጠዋት ያንን ፈጽሜ ነው ህገ ወጥ ነገር ፈጽሜ የተመለስኩ አልመሰለኝም። በደንብ እኔ አይደለሁም ግን ለነገር ይህም በሚመለከት ነው ያለው ማለት ነው። ዛሬ ካየሁት ነው ኤክስፖንሰር ምናልባት ከዚህ ስለሆነ ብላክ ማርኬቱን ገንዘቡ ምናምኑን ለመሰብሰብ ከዚህ ስለሆነ ይሆናል ማለት ነው። እንደዚ አይነት ያለው ማለት ነው። አጠቃላይ ቅድም ቤኒ የጠየቀኝ ጥያቄ በሚመለከት ግን የዲያስፖራ ተሳትፎ በሀገር ቤት እንዴት ነው የሚሆነው የሚለው እኔ አንደኛ ዊ ሀቭ ቱ ቢ ቬሪ ኦነስት። እኔ 38 ነው 39 ምን 39 እና ወደ 40 የሚጠጋ ሀገር አመታት በቦስተን ስኖር ኦነስት መሆን አለብን። ኦነስት ኢን ሰንስ የእድሜ ከለላ ጥያቄ ያካትታል። የተመክሮና የትምህርት የተመክሮን ያካትታል። የቤተሰብ አቅምና ችሎታን ያካትታል። የአሜሪካን ኤክስፒሪየንስ ነው እኔ የሳውዲ የሚድል ኢስት ወይም የአውሮፓን አይደለም ማወራው። አሁን ካለኝ ብዙ ነገር የሚያካትቱ ነገሮች አሉ። እንደዚሁ በድፍኑ በጅምላ ዝም ብሎ የሚቀርብ ነገር አይደለም ለማለት ነው። እድሜ ከለላ የምለው ገና 15-20 ዓመት በውጪ የመኖር እድል አለኝ ተሳትፎ አለኝ ገና ኑሮ የሚል ሰው ሰፊ የሆነ ጊዜና ሁኔታ ይኖረዋል ማለት ነው። ቤተሰብ፣ ልጅ፣ ትዳር፣ የፋይናንሻል ኮሚትመንት፣ የ30 ዓመት ሞርትጌጅ የያዘ ባንክ የሚገፈግፍ ያለ ሰው ከሆነ የባንክ የመኪና ሎን ካለ የቤት ሎን ካለ እነዚህ መዓት ነገሮች አሉ። ዝም ብለን ነው የምንናገረው። በእውነት ኦነስት ሆነን በፐብሊክ የምናወራው አይደለም። ኢች ኢንዲቪጁዋል ፐርሰን ቤቱ ቁጭ ብሎ የሚያሰላስለው ነው። አልጋው ላይ ተኝቶ ጋደም ብሎ የሚያስብበት ጉዳይ ነው ማለት ነው። የጤንነት ጉዳይ አለ። ሶ ሜኒ ፋክተሮች አሉ እና ሰዎች በተለያየ ካፒታል አቅሜ ምን ያህል ድረስ ነው 20 ዓመት ተቀምጬ 25 ዓመት 30 ዓመት ተቀምጬ 5 ዓመት ተቀምጬ 2 ዓመት ተቀምጬ ምን ያህል ድረስ ካፒታል አለኝ የሚሉ ነገሮችን ሁሉ ማሰላሰል ይጠይቃል ማለት ነው። እነዚህ ነገሮች እንግዲህ ሳይኮሎጂካሊ አድሬስ የሚደረጉ ሶሲዮሎጂካሊ አድሬስ የሚደረጉ ኢኮኖሚካሊ አድሬስ የሚደረጉ የተለያዩ ውሾች አሉ። ካውንስሊንግ ያስፈልገዋል ራሱ ፕሮፌሽናል የሆነ አድቫይስ ፕሮፌሽናል የሆነ ምን ያስፈልገዋል ማለት ነው። ይሄንን አቅምና ይህን ሁኔታ ሁሉ መመልከት ያስፈልጋል። ከዚህ በላይ ደግሞ ፖለቲካሊ ፖይንት ኦፍ ቪው ይጠይቃል። እንደ ትሩ ዲሞክራሲ ያለ ሰው ለምሳሌ ሪዝነብል የሆነ አስተሳሰብ ሊኖረው ይችላል። ግብን ፖለቲካል ኤንቫይሮንመንት በሀገሬ ባለው ፖለቲካል ኮንዲሲቭ ኤንቫይሮንመንት ሀገሬ ልገባ አልችልም ብሎ ሊያስብ ይችላል። ፕሮባብሊ ለሱ ቫሊው እና ለሱ ትልቁ አርጎ የሚወስደው ይሄም ሊሆን ይችላል። ይሄንንም በዚህ ሽፋን አርጎም ደግሞ በካፒታልም በኑሮም በቤተሰብም በምንም ደግሞ ያልተዘጋጀም ደግሞ ፖለቲካሊ ስሎጋን ይዞ ራሱን እያታለለ የሚኖርም ማአት ደግሞ ዲያስፖራ ውስጥ አውቃለሁ ማለት ነው። ሰበብ ነው። ሰበብ የሚሆንበት ቦታ አለ። ኦነስትሊም ደግሞ አድሬስ የሚያደርጉ ኢትዮጵያኖች ይኖራሉ ማለት ነው። ኦነስትሊ በዚህ የሚኖሩም አሉ። ያላቸውን ደግሞ ሽፋን ይሄው ያላቸውን ሽፋን ሰበብ የካፒታል አለመኖር፣ የቤተሰብ ምስቅልቅል መሆን
ራስን ዝግጁ አለማድረግ እነዚህን የመሳሰሉ በዚህ ሰበቦች የሚካሄዱ ነው። ስለዚህ ቅድም እንዳልኩት ኦነስት የሆነ የራስ ኢንወርድ የሆነ ሪፍሌክሽን እና ኦነስት የሆነ የራስ ኢቫሉዌሽን ይጠይቃል። ከራስ ጋር መጋጨትም ከትሩዝ ጋር ከብሌም ጌም መውጣት አለብን እና ኢች ኢንዲቪጁዋል ፐርሰን የራሱን ውሳኔ ማካሄድ አለበት ማለት ነው። ይሄ እንግዲህ ቅድም እንዳልኩት ፕሮፌሽናል የሆነ ካውንስሊንግ ይጠይቃል። አንዱ ትልቁ ችግራችን ኢትዮጵያን ማህበረሰብ ውስጥ ችግራችን ማን ነው? ሰው የታመመ ሰው የምናውቀው እኛ ራቁቱን የሚሄድ ነው፣ ተንጀላጅሎ ሲሄድ ነው የምናውቀው። በአውሮፓ በአሜሪካን በተለያዩ በምዕራብ ሀገሩ ግን ጠዋት ኪኒኒውን በደንብ ውጦ ክራባቱን አስሮ ምን ብሎ ኮንትሮል ሆኖ በሰላም ወጥቶ ሰርቶ ይገባል ማለት ነው። እኛ ግን የምናውቀው የታመመ ሰው በግድ ራቁቱን ተንዘላዝሎ መሄድ አለበት። ይሄ እንግዲህ ይሄ ሁሉ ማን ነው መፈተሽ አለበት ለማለት ነው። ከካልቸራችን ከባህላችን ከምናችን ጋራ መታየት አለበት ማለት ነው። ኖ ሴፍቲም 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 አንድ ኢሹ ነው። ምንም ችግር የለም። ይሄ ሁሉም ቱ ኮንሲደሬሽን ተወስዶ የኔ መድኃኒት የኔ ፕሪስክሪፕሽን ላንተ ላይሆን ይችላል ማለት ነው፣ ላንቺ ላይሆን ይችላል ማለት ነው። ላንዱ ያንዱ ጉዳይ ሴኩሪቲ ኢን ዘ ሴም ቲንግ። እኔ አም ትራይንግ ቱ ቢ ቬሪ ኦነስት ዊዝ ዩ። አይ እኔ ሴኩሪቲ በጣም ያሳስበኛል የራሴ ቤተሰቤ የምን የሚል ሰው ካለ እኔ እንግዲህ ቤቴ 3000 አለኝ። አሁን ሴኩሪቲ እነሱ ናቸው ብዬ ተማምኜ ነኝ ያለሁት ማለት ነው። 3000 አሳድጋለሁ ቤቴና ምን ልበል እንግዲህ በዛ እነዚህን ያካትታል ለማለት ነው። ሌላው በጣም በጣም አስፈላጊ ነገር የትም ሀገር ቤት አውሮፓ ቢሆን አሜሪካ ቢሆን ኢትዮጵያ ቢሆን ሀገሪቷ ምንድን ነው የምትፈልገው፣ ምንድን ነው ኦፖርቹኒቲው፣ ምንድን ነው እድሉ ያለው የሚለውን የተወሰነ ግራስፕ ማድረግ ይጠይቃል። ኢትዮጵያ ውስጥ ዲያስፖራ ለመሳተፍ እና ለመምጣት አትሊስት ትንሽ ጊዜ የወሰደ የመንግስትን ፖሊሲ ጥናት ይጠይቃል። በጣም ውስብስብ የሆነ ችግሮቹን ኔጋቲቭ እና ፖዘቲቭን ከዛ በላይ ደግሞ ባሻገር የመንግስት ፖሊሲ ምንድን ነው። አሁን ባለው ወቅት ቅድም ወንድሜ ዶዶ እንዳለው ሞሮሌስ በኢንዱስትሪ ማኒፋክቸሪንግ እና በአግሪካልቸራል በአግሮ ፕሮሰሲንግ እነዚህ አካባቢ በከብት ልማት በዶሮ ልማት በማይኒንግ እነዚህ አካባቢ ላይ ሰፊ የሆነ የመንግስት አይዟቸዋል ፍላጎት አለ፣ በዚህ ተሳተፉ ነው። የዛሬ 10 ዓመት የነበረ በሪል ስቴት በሰርቪስ ኢንዱስትሪ በሆቴል በምን በምን የነበረው አይነት አትራክቲቭ የሆነ ኢንቨስትመንት ለኢትዮጵያኖች የለም በጭራሽ። ብድሩም የለም ገንዘቡም የለም። አት ዋን ታይም የሃውሲንግ ፕሮጀክት ለማድረግ አቶ አርከበ አዲስ አበባን የሆርቴጅ ለማድረግ በሪል ስቴት በምን ከሀያት ከአክሰስ ሪል ስቴት ወዘተ ከተለያዩ ጀምሮ ሰፊ የሆነ ስፋት የነበረ ብድርን አሁን በኮመርሻል በመንግስትም ባንክም በፕራይቬት የማግኘት በጣም ውስን ነው ማለት ነው። ስለዚህ ያለው ፎከሱ ወደዚህ ነው። እዚህ ላይ ተሳትፎ ይጠይቃል። ወደዚህ ኤሪያውን ብቻ ደግሞ ማወቅ አይበቃም። ኤሪያውን ማወቅ ሳጋ ዛሬ የኢትዮጵያ የዴቨሎፕመንት በ10% የኢትዮጵያ እድገት ላለፉት 10 ዓመታት ሄደ ማለት ምንድን ነው? ወንድሞች እና እህቶች የምመክራችሁ ፊው ኢትዮጵያንስ በዲያስፖራ ልትኖሩ ትችላላችሁ፣ እሱን አክኖሎጅ አደርግላችኋለሁ። ግን ካፒታሉ እና ገንዘቡ ብዙ ያለው እዚህ ነው፣ መርካቶ ነው ያለው። ያለው ባህር ዳር ነው ያለው፣ መቀሌ ነው ያለው፣ አዋሳ ነው ያለው፣ አዳማ ነው። አቅምን በቅጡ ማወቁም ጥሩ ይመስለኛል ማለት ነው። አናዘር ወርድስ ለማለት ፈልገው ካፒታሉ አድጓል፣ እዚህ አድጓል። አንድ ግለሰብ 10,000 ዶላር 15,000 እና 20,000 ዶላር ሄዶ ዝው ዝው የሚልበት ከተማ አይደለም ማለት ነው። እኔ ያስደነግጠኛል የምመለከተው። ስለዚህ የኢትዮጵያን ኢኮኖሚክ ዴቨሎፕመንት የእድገት ጎዳና ወደ አክሲዮን ወደ ማህበር ደረጃ እየተገባ ነው።
ወደ በአክሲዮን እና በምን ደረጃ ነው? ዛሬ በማህበር ካልሆነ በግለሰብ ኤክሴፕሽናል የሆኑ የሼክ አላሙዲ ልጆችና ዘመዶች አለን ካላላችሁ በስተቀር ወይም ኤክሴፕሽናል የሆነ ካፒታል አጠራቅምን የምትሉ ሰዎች ካልሆናችሁ በስተቀር በግድ ወደ አክሲዮን ሌታሎን ውጭ ያለውን ሰው ቀርቶ እዚህም ያለውን ሰው በአክሲዮን በማህበር ደረጃ ነው እና ያንን በሚመለከት አይ ቲንክ አይጋ ፎረም ሎንግ ታይም ጎ አይ ዶንት ኖ ኢየር ቱ ኢየርስ ምናምን ይሆነኛል። እያንዳንዱ ክልል በኢንቨስትመንት ደረጃ የአማራ ክልል፣ የኦሮሚያ ክልል፣ የትግራይ፣ የሶማሌ ክልል፣ የጋምቤላ ክልል የተለያዩ በሚል የትኛው ፖለቲካ ነው ሪስክ የትኛው ነው የምታወራው? ትቀልዳለህ አንተ ትቀልዳለህ። እዚህ ቁጭ ብዬ ፓልቶክ ላይ እንደዚህ ቁጭ ብዬ በሌሊቱ ማውራል መሰለህ? የትኛው የደሴን ነው የምትለኝ? እባክህ አትቀልድ። የጎንደርን ጎንደር ጎንደርማ ተው። ጎንደር ከሚንግ ሱን እሱ እንግዲህ እጠብቃለሁ ቁጭ ብዬ እየጠው ከሚንግ ሱንማ 20 ዓመት ሰማ። ከሚንግ ሱን ከአንተ በፊት ነው የሰማሁት እሱ ከሚንግ ሱን እሱን ብትፈልግ ሁለታችን ብንዳሰስ ከአንተ በፊት ነው የሰማሁት ነው የምልህ። እሱ ግድ የለም ከመጣ ጥሩ እንቀበለዋለን ማለት ነው። ከሚንግ ሱን የሚለው ከሚንግ ሱን ሲኒማ መስለዋል። ማን ነው ጎንደር ተውት። ጎንደርማ እኔ 20 ዓመት በሙሉ አሁን እንግዲህ ያልሆነ ነገር ልትከቱኝ ነውና እኔ ጎንደር እኔ አለማለቁ ነው ተቆርጦ ተቆርጦ ተሰርቆ ተሰርቆ የጎንደር መሬት አለማለቁ ነው እስካሁን የሚገርመኝ ነው። ከሰማሁበት ጀምሮ ይሄ መሬት ተቆርጦ ተቆርጦ ሱዳን፣ ትግራይ ምን ገብቶ ያስደነግጠኛል መኖሩ ራሱ ጎንደር ነው የምላችሁ። ተውኝ ተውኝ በእናታችሁ። አሁን እባክህ ልመለስ ወደ ሃፒ አወርስ ወደ ሃፒ አወርስ ምናምን አቶ ሲቪሊቲ የሆነን ቆንጆ የሆነ የምን ጨዋታ ነበር የሴንስ ኦፍ ሂውመር ጨዋታ እና ጎንደርማ ነው ያስቀኛል። እኔም ያልተወሰደ መሬት የለም። እኔ መሬቱ እስከ ዛሬ መኖሩ ይገርበኛል። ተወስዶ ተወስዶ ወያኔ ከገባ ጀምሮ ተቆራርጦ ተቆራርጦ እስካሁንም። በሉ ልመለስ በእናታችሁ። ቤኒ ንገረኝ በእናት የት ጋር ነበርኩ? አሁን ነው ቀልድ እንጂ ድሎ ለምን አልቀለድም? አንተ እየቀለድክ አይደለም ያለው ባልሆነ ቡልሽት ባልሆነ ውሸት ባክ። አንተም እየቀለድክ ነው ማለቴ ነው በራስ ላይ እየተጫወትክ። ኤኒያው እኔ ለመመለስ የምፈልገው ወደ ፖይንቱ ለመመለስ የምፈልገው አክሲዮን ይጠይቃል። የተለያዩ ክልሎች ምናምን የየራሳቸው ኢንቨስትመንት አቅማቸውን፣ ፍላጎታቸው ምናቸውን ያስቀመጡበት አንድ ዶክመንት ነበረ። ሎንግ ታይም ቱ ይርስ ጎ ምናምን ያነበብኩት ነው። በዛ ደረጃ ያለ ነው የምላችሁ። እና አክሲዮን ይጠይቃል። ይሄ ዲያስፖራ እዚህ ያሉት አሶሲሽን የመንግስት አካላት ሳይሆኑ በራሳቸው አቋቋሙት። እንደዛ አይነት ጥናታዊ ነገር ነው የሚያስፈልገው። ዲያስፖራ በማህበር ሆነው 100,000 ዶላር ይዞ 150,000 ዶላር ይዘው 5 6 7 ሆነው በከብት እርባታ፣ በዶሮ እርባታ ሆነ በእርሻ ሆነ በኢንዱስትሪ አካባቢ ሆነ ሊሰሩት የሚችሉበትን ኬስ ስተዲስ እያጠኑ ምን እያደረጉ በተለያየ የሚገቡበትን ቮለንተሪሊ የሚያገለግሉ ኖት ኦንሊ በኢንቨስትመንት ብቻ ሳይሆን ደግሞ በአእምሮ የአእምሮ ትራንስፎርሜሽን የአእምሮ የእውቀት ካፒታል ስላለ እነሱን ፋሲሊቴት የሚያደርጉበት ጋፑን ያለውን ጋፕ በኦሮሚያ፣ በአማራ ክልል፣ በጋምቤላ፣ በቤንሻንጉል ይህንን የሚያደርጉበትን ነገር ይሄ ጥንካሬ እንግዲህ የሚጠይቀው እዚህ ያሉት የዲያስፖራ ሰዎች እኔ ቢሮውንም ገና አላውቀውም፣ ሰዎቹንም አላውቃቸውም። አይ ዊሽ ዴም ጠንካራ የሆነ ጥሩ ምኞት አለኝ ማለት ነው። በዛ አካባቢ ወደፊት እየሰሩ ይመጣሉ ማለት ነው። እና እኔ ሂውጅ የሆነ ስፔስ ያለ ይመስለኛል ለዲያስፖራ በማህበር ሆኖ በግሩፕ ሆኖ ለማድረግ
በዛ ደረጃ ምንም ሁኔታ የለም ማለት ነው። ስፔሱ እና ምን አለ ሃርድሺፕ አለ፣ ሄዴክ አለ፣ ሾርት ከሚንግ አለ። ቀላል ነገር አይደለም ያ ፈተና። ግን ሪሰርች ይጠይቃል፣ ጥናት ይጠይቃል። ዝም ብሎ ለብ ለብ በሆነ ሆይ ሆይ ተብሎ የሚደረግበት አለም። ሶፍት ላንዲንግ እንዲኖር ለማድረግ ፕራየር የሆነ ኖሌጅ፣ ቅድም እንዳልኩት ኮሚትመንት ይጠይቃል። ራስን አዘጋጅቶ ኦነስት በራስ ላይ ሆኖ መነሳትን ይጠይቃል ማለት የሆነ አንዳንድ ሰው ኦነስት አይደለም። አሚን ዊዝ ኦል ዱ ሪስፔክት፣ አሁን ቅድም በራስ ቀልድ ያለኝ ወንድሜ ድሉ ዘገየ በራሱ እየቀለደ ይመስለኛል። ይሄ አስኮሚትድ ሬሳይም ቢሆን ሬሳይም ቢሆን ምንም ቢሆን በዛችው አውሮፓም ይሁን አሜሪካን ዋቴቨር እዛ ተቀብሬ እኖራለሁ ብሎ የቆረጠ ሰው ነው። ግን ፐብሊክ ላይ እኔ ጣሊያን መንግስት መጣ፣ ግንቦት ሰባት መጣ፣ ኦይሌፍ መጣ፣ ምን መጣ፣ ከኢትዮጵያ ሕዝብ ጋር ያለውን መከራውንም ደስታውንም እሳተፋለሁ ብሎ ቆርጦ የመግባትን ጉዳይ አለ ማለት ነው። ሳይኮሎጂካሊ እና ሶሻሊ ራስን አዘጋጅቶ መገኘት ይጠይቃል ማለት ነው። ይህም ሁሉ ያንን ፈተና አልፋለሁ ብሎ መገኘት ያስፈልጋል እና አይኔ ሀብ የሞራል ጀጅመንት ለመጣል አይደለም፣ ራይት እና ሮንግ ለማድረግ አይደለም። አንዳንድ ኢትዮጵያን ወገኖቼ ማቃቸው ከዘመዶቼ አንስቶ በላይፋቸው በምናቸው ቆርጠው ተነስተው ምን ብለው በሀገር እኔ ደግሞ ሬሳይ እንኳን በአንድ ወቅት በአንድ ጊዜ በልጅነት በ17 ዓመት የወጣሁበት ፈረንጅ ሀገር ሬሳይም አያርፍም፣ ሬሳይም ቢሆን ኢትዮጵያ ምድር ላይ ነው፣ ጣሊያን መጥቶም ቢገዛም ብዬ የወሰንኩ ሰው ነኝ። በቃ የምንድን ነው ነው። አንዳንድ ሰው ደግሞ ኮንፈርተብል ነው ውጭ ሆኖ እና ዊ ሃቭ ቱ ቢ ቬሪ ኦነስት። ይሄንን ግን ትሪትመንት ፓልቶክ ላይ አናገኘውም፣ ካውንስሊንግ ያስፈልገናል። ምን የሆነ ደረጃ ይጠይቃል ማለት ነው እና የእያንዳንዱ ሰው እና ያንን ነው የምንሸፍነው፣ ያንን ነው ሰላም ሰላም ሊዝማ ያንን እየሸፈንን ነው የምንናገረው። ዊ ናት ሪሊ ኦነስት፣ ኦነስት አይደለንም ራሳችን እና ትሩ ፊሊንጋችን ላይ ራሳችን ላይ ውሳኔ ይጠይቃል ማለት ነው እና እኔ በእንደዛ ነው የማስበው እንጂ ወንድሜን ለመጋፋት ምናምን ብዬ አይደለም፣ ጀጅመንት ለመጣል አይደለም ያቀረብኩት ማለት ነው እና በዛ አይነት መልክ ነው ቤኒ አይ ቲንክ አድሬስ ያደረግኩልህ ይመስለኛል። ብዙ ጋፕ እና ስፔሶች፣ ቦታዎች ዲያስፖራ ሚና ሊጫወት ይችላል። ግን ሀምብል መሆን ደግሞ አለብን። ዊ ሀቭ ቱ ቢ ቬሪ ሀምብል። አንደኛ ሀምብል ነሰንስ የምላቸውን አንዳንድ ነገሮች ልንገራቸው። ካፒታል አለን ብላችሁ እንዳታስቡ። ካፒታል ውዝ ነው ያለው። ድሮ ቀረ ዶላር እየመነዘሩ እዝ ሰው መጋበዝ። እዝ ነው የምትጋበዘው መጀመሪያ። ያንን ዶላርን እስቲ ኪስ ውስጥ ክተት ነው የምትባለው። ይችን ሰብሰብ ይዘሃት የመጣትን ዶላር እዛ ክተት ነው የምትባለው ማለት ነው። ሁለተኛ ዊ ሃቭ ቱ ቢ ሃምብል ኢነፍ ኖሌጅ፣ እውቀት፣ ትምህርት፣ ተመክሮ፣ ልምድ፣ ኤክስፒሪየንስ ደፋ ቀና ይበልና ይበል እንጂ የተማረውም አካል እዚው ነው ያለው። ሪሊ የተማረው አካል እዚህ ነው ያለው። ውጪ የተማረ ሰው የለም፣ ውጪ የሚረዳ ሰው የለም፣ ውጪ ኤክስፒሪየንስ የለም። ተሳትፎ ለማለት በጭራሽ አይደለም። ግን የተማረውም ሰው ምናልባት ትንሽ ሸሚዙ ደከም ብሎ ጥሩ ሳይተኮስ አይታችሁት ይሆናል። ምናልባት ደህና ብራንድ የሆነ ኮት አለበሰ ይሆናል። ግን እውቀት ዋይዝ እዚህ ፓልቶክ ላይ አሁን ተሰብስበን ከምንነጋገር ሰዎች 80%ቱን በግማሽ በእውቀት የሚበልጡ እዚሁ እኔ አካባቢ ሰፈር ያሉ ኢትዮጵያን ወገኖች ይኖራል። ስለዚህ ራሳችንን ወደ ላይ ላይ አናደርግ። የተማረውም ሰው እዚሁ ነው። ይህንንም በእርግጠኝነት ቁጭ አድርጋችሁ ዋጥ እናደርገው። ሀምብልን ነው ሀምብል ነው። ከዛ ብንነሳ ድሉ ይሄ ድሉ ወንድሜን አላቀውም ቅድም ቀልድ ስላለኝ ነው። ድሉ ፕሮባብሊ የኢትዮጵያ ምድር ላይ እዚህ ቢመጣ ምናልባት ፖለቲካም የማውራት እድሉም ላያገኝ ይችላል። ቁጭ ብሎም ተማሪ ሊሆን ይችላል ማለት ነው። ግን ፓልቶክ ደግሞ ውጭ ደግሞ አግድሞሽ ወንበር ነው። ሁሉም እንዳሻው እንደፈለገው አዋቂ ሰው ነው ቁጭ ይላል ማለት ነው።
ስለዚህ የተማረውም ኃይል አለ እዚህ እናክብራቸው ወገኖቻችን እናክብራቸው ምን እናደርጋቸው ማለት ነው ኤክስፐርት ሆነን ቁጭ ብለን ማን ነው አናድርገው ለማለት ነው እና ይሄ ሀምብልነስ ካለ ምን አለ አሁን እዚህ ላይ ቤኒ ጊዜ ወሰድኩ መሰለኝ ጊዜ አንድ ብሪፍሊ ባስቀምጥ ደስ ይለኛል ትንሽ ኖ ኦኬ እድል ከሰጠኝ ነው እዚህ ላይ ኮንሰርን ያላቸው ኢትዮጵያ ወገኖች አሉ ቅድም እንዳለው ሴኩሪቲ አንሬስት የፖለቲካል መብቶች ምኖች የሚጠይቁ አሉ ኢትዮጵያ ወገኖች አክኖሌጅ አደረግላቸዋሉ እኔ ሀብ ኖ ፕሮብለም ይሄ መብታቸው ብቻ ሳይሆን ያላቸው ግንዛቤና ያላቸው ቫሊዩ ነው ማለት ነው ልክ እንደዛ እንዳለ ደግሞ ሌላው ኢትዮጵያ ወገን ደግሞ ወንድማቸውና እህታቸው ደግሞ እነሱ ማክነሎች ያደረጉ ደስ ይለኛል አትሊስት ይህም ማለት ምንድነው እነዚህ ግለሰቦች እነዚህ ድርጅቶች እነዚህ በዳስፖራ የሚኖሩ እያሉ ነው ያሉት አንድ ያልተስተካከለ ነገር አለ አንድ አይዲያ ስምምነት ላይ ያልደረስንበት አለ ያ ስምምነት እስካልመጣ ድረስ ማህበረሰብ ተኮር የሆኑ ነገሮች ለመስራት ያስቸግራል ነው የሚሉት እኔ ከቅልቦና ነው የምወስድላቸው እምመታው የምታገላቸው ፍልስፍናቸው ነው የአስተሳሰባቸውን አንደርፒኒንግ ነው የምከራከረው ይሄም ከታሪካዊ ግንዛቤ ነው የምነሳላቸው ሁለተኛ ከፕራክቲካል ከሆነ አፕሮች ነው የምነሳው ከታሪካዊ አፕሮች የምነሳው ምንድን ነው ለ40 እና ለ50 ዓመት ኢትዮጵያን ወገኖች ለ40 እና ለ50 ዓመታት አካባቢ ለአይዲያ ፒዩሪቲ ለአይዲያ ይሁንታ ኮንሰንሰስ ክሬት ለማድረግ የኔ ራይት ካንተ ራይት ይበልጣል የኔ ሶሉሽን ለሀገሬ ከዛኛ ወገን ይበልጣል በሚል ተደማማ ተገዳደለ ተጨፋጨፈ እርስ በርሳችን ውልቅልቃችን ወጣ ባይ ነው ጉድ ኢንቴንሽን ኖሯቸው ሰዎች እነዚህ ደርግ በሉት ኢህአፓ በሉት ሜሶን በሉት ምን በሉት ኢትዮጵያ ውስጥ የተፈጠረ በሙሉ እኔ ከባድ ኢንቴንሽን ተነስተው አይደለም ሰዎች ህይወታቸውን መስዋዕትነት ለማድረግ ሲነሱ እንደ ፈርስት ፕሌስ ሪስፔክት አደርጋለሁ ያ ግን አት ዘ ኤንድ ኦፍ ዘ ዴይ ፍላጎታቸው የኔ አይዲያ የኔ ሱፒሪዮሪቲ አለው በሚል ተነስተው እርስ በርሳችን ተጨፋጨፍ በጎን ግን ምን ረሳን ይሄንን ስንጨፋጨፍ ለአይዲያ ፒዩሪቲ የህዝቡን ዳቦ ረሳ የህዝቡን ድህነት ረሳ ነው የህዝቡን ማንነት ረሳ ነው ለዛ ለአይዲያ ብለን የምንታገለው የነበረው ማንን ለማስተዳደር እንደሆነ አልገባም በቀደም ዕለት የትኛው ፓልቶክሩም ዙሩ መሆን አለበት ማለት ሲሪያ ውልቅልቃቸው እየጠፋ ነው አሁን የትኛውን ህዝብ ሊያስተዳድሩ እንደሆነ አይገባኝም ኡጋንዳ በሴም ሲቹዌሽን አልፈውበታል ኢትዮጵያ ውስጥ ለ30 እና ለ40 ዓመታት ለ50 ዓመታት በዚህ ጉዞ ተጉዘናል እንደኔ አይነት ኢትዮጵያ ከነዚህ ወንድሞች የምለየው ምንድነው እነዚህ ልዩነቶች እንዳሉ ሆነው ሪዝነብሊ ከምንጨፋጨፍበትና ደም ከምንፋሰስበት ሁኔታ ሪዝነብል የሆነ የፖለቲካል ኮንዲሲቭ በሀገራችን በአሁኑ ወቅት አለ በጽኑ ብዬ አምናለሁ ሰው በአስተሳሰቡ ይጠፋል ሰው እንደዛ አይነት ይደርስበታል የሚል አትሊስት ሪዝነብል የሆነ ኮንዲሽን ሊሆን ይገባል ሶልቭ ሆኗል ሲቹዌሽኑ አስተሳሰብ ይሁንታ ፈጥረናል ፖሲብሊ ኖት ላይሆን ይችላል ግን ይሄንን እየጠበቅን ግን በጎን ሰውን ዳቦ ማብላት አለብን ንጹሃን ዳዋን ኢትዮጵያዊ ወገናችንን መርዳት አለብን 83% የኢትዮጵያ ህዝብ አምፖል አይቶ ማር ጨብጦ ማር ተመልክቶ የማይመለከተው የነበረው 83% ኤሌክትሪክ ማድረስ አለብን 15% 5 years age የማይመለከቱ ህፃናት የሚሞቱበትን ሀገር ቦስተን ቁጭ ብዬ ሁለት ልጆች እያሳደኩ ይህን መመልከት አልችልም በቃኝ ጊቭን ማይ ኢድሜ ቅድም ብያቸዋለሁ ከክራይቴሪያ በቃ የሀሳቦች ልዩነቶች ኢንጌጅ እናድርግ የስ በጎን ግን እንደዚህ አይነት ልማታዊና ዴቨሎፕመንት የሆኑ ስራዎች በቀጥታ መሰራት አለበት ያ የ40 እና የ50 ዓመት ትራዲሽን በቃ ባይ ሌሎች ወገኖች ደግሞ የሚሉት ምንድነው ኖ
ፖዝ እናርገውና ተሰባስበን ቁጭ ብለን የሀሳብ ስምምነት ላይ እንድረስ። መጀመሪያ ህገ መንግስቱ እንደገና ሪቪው እናድርግ፣ ምኑን እናድርግ፣ አንድ ስምምነት ላይ እንድረስ የሚለው እንደገና መልሶ 40 እና 50 ዓመት ጭቅጭቅ ውስጥ ማስገባት ነው። እኔ ደግሞ ምለው ሰውን ዳቦ እያበሉ ሰውን አትሊስት ልማታዊ የሆነ የእድገት ደረጃ አድርሶ በሂደት እነዚህን ነገሮች እየፈታናቸው እንሄዳለን የሚል ቤዚክ የሆነ የፍልስፍና ልዩነት ነው ያለው። ያንን ሪስክ አልፈልገውም። በዚህ እድሜ ያንን ሪስክ አልወስድም። ያንን የ40ና የ50 ዓመት መጨማለቅ ውስጥ መገባት አልፈልግም። አትሊስት ግብን ማ እድሜ ከመሞቴ በፊት ኤሌክትሪክ አትሊስት ብዙሃኑ የኢትዮጵያ ህዝብ አግኝቶ ንጹህ ውሃ አግኝቶ ትምህርት ቤት አግኝቶ አትሊስት ያንን ሰርተን ይሄ ትውልድ ካለፈን አንድ ትልቅ ስራ ነው ብዬ ስለማምን ነው። አመሰግናለሁ። ታንክ ዩ። ታንክ ዩ ታንክ ዩ ሃይሜ። ናርዶስ ማይክ ጠይቀሽኝ ነበር አይደል? ናርዶስ ክሮስ ፋየር ማይክ ዊስፐር አድርጋችሁልኝ ነበር። ማይክ ለእናንተ። እሺ ኦኬ። ሲስተር ናርዶስ ካንቺን ለመቅደም አይደለም ያው ያዥው፣ ከዚያ በኋላ እንግዲህ ሀሳባችን ደግሞ እናንሸራሽራለን። ኤኒዌይ በዚህኛው ሀሳብ ላይ በዚህኛው ቶፒክ ላይ ኮሜንት ያላችሁ በደንብ ኮሜንት ስጡ። የኔ አቋም መቼም ነን ኮሜንት ነው በዚህ ነገር ላይ ማለት ነው። እና ኤኒዌይ ናርዶስ ሀሳብሽን ስጪ፣ ሌሎቻችሁም ካላችሁ ስጡ። ከዚያ በኋላ የኔን ቶፒክ ወይም ደግሞ ከዚህ በፊት ያለው ቶፒክ ላይ የምንቀጥል ከሆነ እንቀጥላለን ማለት ነው። ኤኒዌይ ሊድ የሆነው አድሚን ፒፕልስ ነው መሰለኝ። ፒፕልስ አለህ አንዳንስተኝ ፒፕልስ ካለህ አንዳንስጠኝ። ያ ኤግዞስት ከሆነ ይሄ ቶፒክ ኤግዞስት ከሆነ ያው ካልሆነ እስከ እናነጋበታለን ማለት ነው። ምንም ችግር የለው። ግን ይሄ ቶፒክ ኤግዞስት ከሆነ የኔን ቶፒክ ደግሞ ፎርዋርድ አደርጋለሁ። አመሰግነው። ከናርዶስ ቀጥዬ ማይኩን ይዛለሁ ማለት ነው። ከናርዶስ ቀጥዬ አቤል ኤክስ ገብተሃል መቼም። ግን ከናርዶስ ቀጥዬ ያው ከናርዶስ ቀጥዬ ማይክ ይዛለሁ። ታንክ ዩ። ቴንክ ዩ ክሮስፋየር። ሰላም እንደምን አመሻችሁ። ይሰማል ብዬ ተስፋ አረጋለሁ። ኦኬ፣ የእኔ ጥያቄ ምንድን ነው? የሚሰጠው ቦታ አንደኛ አዲስ አበባ ብቻ ነው ወይስ ሰው እንደ ምርጫው በየክፍለ ሀገሩም ጭምር ነው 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 ወይስ ቤቱ የሚሰጠው መሬት አዲስ አበባ ብቻ ነው ነው የመጀመሪያ ጥያቄው። ሁለተኛ ጥያቄ 5 ዓመት ይቆያል ስትሉ ነበረ። ማለት አሁን ለምሳሌ ህጉ ወጥቷል፣ ያንን 40% እስኪያጠራቅም ነው ሰው 5 ዓመት የሚጠበቀው ወይስ የመጀመሪያውን ክፍያ ከፍሎ ስራው ተጀምሮ ከ5 ዓመት በኋላ ቁልፍ ነው የሚሰጠው? እሱ ላይ ትንሽ ክሊር አልሆነልኝም ማለት ነው። ሶስተኛው አዲስ አበባ የት አካባቢ እንደሆነ ይታወቃል ወይ? ቅድም ጨርቆስ ምናምን ስትል ነበር ሃይማኖት። እና እኔ ምረጭ ከተባልኩኝ ጨርቆስ አካባቢ አልፈልግም ማለት ነው። እና ለነገሩ ለገጣፉ የሚባልም አዲስ አበባ ሆኗል እና ትንሽ ራቅ ይላል እሱም። እና እንዴት ነው ወደ መሀል አካባቢ ነው ወይ ማለት ይታወቃል ወይ ቦታው መምረጥ ሲቻላል ወይ? ለምሳሌ ወደ መገናኛ ሊሆን ይችላል፣ ወደ አያት አካባቢ ሊሆን ይችላል። ግን 3-4 አማራጭ ኖሮ እዚህ አካባቢ ነው የምፈልገው ማለት ይቻላል ወይ? ሌላው ምንድን ነው ሰዎች ተደራጅተው ነው አሁን ቅድም
መደራጀት ተደራጅተው ሰዎች ምናምን ስትል ነበረና በየአካባቢው ሰዎች የሚተዋወቁ ሰዎች ተደራጅተው ነው ወይስ ሰው ዝም ብሎ ኤምባሲ ሄዶ መዝግቡኝ እኔ ኢትዮጵያዊ ነኝ ይሄው ቢጫ መታወቂያ ወረቀት አለኝ እና ቤት ይሄንን 60/40 የተባለውን መውሰድ ይችላል እፈልጋለሁ መዝግቡኝ ብለህ ዝም ብለህ ነው እጣህን የምትጠብቀው? ይሄ ትንሽ ክሊር ቢሆን መጨረሻ ላይ ሰላም ናችሁ ወይ እንደምን ናችሁ? እዚህ ጊዜህን ሰውተህ ደግሞ ሃይማኖት መተህ በማስረዳትህ እናመሰግናለን። ባንገዛ እንኳን ብንገዛም ባንገዛም ፍላጎቱ ያለውም የሌለውም ግን እንዲህ አይነት ነገሮች ሲመጡ ጥሩ ነው ጥሩ ነው ማውቁ ራሱ ጥሩ ነው። ወሳኙ ሰው ሆኖ ግን አንተ ራስህ ጊዜህን ሰውተህ ይሄንን ለማብራራት እዚህ በመገኘትህ በእውነት ኢትዮጵያ ከሌሊቱ 2 ሰዓት ሆኗል እና እናመሰግናለን ለማለት ነው። ሹር ክሮስ ፋየር አጠቃሎ ይጨርስና አንተም ወደ ቶፒክ እንድትገባ ምን ይመስልሃል? ይውሰደው አይደለ? እየጠየቀህ ነው ምናልባት ካላነበብከው እና ማይክ ለቅቅ ያለው ያው ናርዶስ መጀመሪያ እኔ መንግስት ተወካይ አይደለሁም። በግሌ በራሴው አዘ ሲቪክ ዲዩቲ በራሴው በዜግነት አትሊስት በጎን የማነባቸው ምናቸውን የማጣራቸውን ሀሳቦች ነው የማረጉት። የመንግስት አባላት ተኝተዋል። አሁን ምናልባት ኩዴታ ሊመስልብኝ ይችላል። የመንግስት ተወካይ መስዬ ሌሊት ቁጭ ብዬ ምኑን ሳቀርብልሽ ካለኝ ኢንፎርሜሽን ነው። በእኔ አስተሳሰብ በእኔ አመለካከት ይሄ አዲስ አበባ ውስጥ ያለው የኮንዶሚኒየም ግንባታ በመሬት ይዞታ ላይ ማለትም በባዶ የመሬት ይዞታ ላይ መገንባት ፍላጎት የላቸውም። እርባን ሪኒዋል ፕሮጀክት ይሄ ሪኖቬሽን ፕሮጀክት ሞር ኦር ሌስ አዲስ አበባ ውስጥ 80% የሚያክለውን የኪራይ ቤቶች እነዚህ መንደሮች የኪራይ ቤቶች አልኩ የቀበሌ ቤቶች በሙሉ ቅድም ጠቅሾ ነበር። የተለያየ ኤሪያ አካባቢ ጨርቆስን እንደ ኤግዛምፕል ነው ያቀረብኩት። ቅድም ሰዎች ይቀልዱ ነው ፒያኖ ሰፈር ይባላል፣ ቆርቆሮ ለቆርቆሮ ይሄ ተገጣጥሞ ፒያኖ ሰፈር ይሉታል። እነዚህ አይነት ሰፈሮች ይጠፋሉ በሙሉ። ዳስ ዴር ኢንቴንሽን ፍላጎታቸው ይሄ ስለም የሆነ ኤሪያ በሙሉ እነዚህን በ1090ና በ2082 ፕሮጀክቶች አሉ። ከ4060 ዳያስፖራን ስለሚመለከት ነው የምናወራው። እነዚህን እያጠፉ ዲስማንትል እያደረጉ የመስራት ጉዳይ ነው ማለት ነው። ስለዚህ ኤግዚስቲንግ በሆኑ ቀበሌ ቤቶች፣ ሰፈሮች የሚካሄዱ ፕሮጀክቶች ናቸው። እኔ ካለኝ ኢንፎርሜሽን የ4060 ሁለት ፕሮጀክቶች አሁን አንዱ በሰንጋተራ ከዋቢ ሸበሌ ጀርባ ባለው ጋር መሰረቱ ቁፋሮ ምናምኑ በስፋት ተጀምሯል። ሌላው በቃሊቲ መንገድ ላይ ይሄ ክራውን ሆቴል አካባቢ ጋር አለ። ሌላ በህብረት ፕሮጀክት አካባቢ ይመስለኛል በ22 አለ። ሰፈሮች ዲስማንትል እየተደረጉ የሚሰሩ ስራዎች ናቸው። አዲስ መሬቶች ላይ አይደሉም ማለት ነው የሚካሄዱት እነዚህ ፕሮጀክቶች ናቸው። እና ብዙ ሰፈሮች አሁን ልደታ፣ ድሮ የምታውቁት ልደታ አይደለም አሁን የምትመለከቱት ልደታ፣ ከሜክሲኮ አንስታችሁ እስከ ደጉ ዘመን እኔ ደጉ ዘመን ልበለውና አሁን ልልጻ ሆስፒታል ነበር የምለው በእኔ ጊዜ። አሁን ምንድን ነው የምትሉት? ፍርድ ቤቱን አልፎ ምን ብሎ ያለው? ሰላም ሰላም ሁላ ሎሚን ሰላም ሰላም ወንድሜ ሰላም ጦር ኃይሎች ሆስፒታል ድረስ ያለው
كفو زمن كفو زمن بلو قد اللي الناس ورما من يزوينو يالكوت لانهم كفو زمان منبر وتوصل من دزو لا بيانو ما كربو ما لتيرو دبو زمان سلي دون تيكت ليترالي ايه نو انا كاكر بزا كبابي اللهم كومبليتلي تكيو على لدتا كروس ستريت لدتا هي بيت كريستيان في لافي جمرو اسكا ودا عبنت هي جادرس يالو منغروش منامنوش انتايرلي بالتشا هوسبيتال منامن جون ميزو من بلو مسكل كل وطوال عندو مو بابور حديد يجي تسرابت نو بمكاكل كلاي كسي ام سي مي متاو كلال عدل مالتين ونا اكزيستين نو ليلاي تأيكشين مسلاني يال كوندم نيم جنباتا بيه كللوش كتموش نبر ببهر دار نبر مكالي نبر عداما نبر عواسا نبر جن يكوندم نيم كوستونا نا የነዋሪው ህዝብ ፍላጎት አልተጣጣመም። ስለዚህ በክልሎች መግታት አለ ማቆም አለ ቆይቷል አሁን አለ ወይ ትውላል አዲስ አበባ ግን ዲማንዱ ሃይ ነው አሁን ፍላጎቱ ነዋሪው የኪራዩ 3000 4000 ብር እየገባ ነው ኮንዶም ስለዚህ ክልሎች ከአዲስ አበባ ተመክሮ ይዘው ወደ ክልል ከተሞች የሚገባ ፕሮግራም መሆኑን አቃሉ ይሄን አቃሉ አዞፍ ነው ግን ስራው ያለው ያለው በአዲስ አበባ ከተማ ላይ ነው ማለት ነው እንጂ ይሄ ተመክሮ ይሄ ልምድ ይሄ ካፒታል ይሄ ገንዘብ አሰባሰብ ከያዘ ወደ ክልሎች ከተሞች ይገባሉ። አሁን የሚሰሩ ኮንዶሚኒየሞች ኳሊቲያቸው የዛሬ 5 እና 6 አመት ከሚሰሩ በጣም የተለየ ነው። በሲኤምሲ በኩል ያለ የመጨረሻው ጠረፉ ላይ ያለው እሳት ቲቪ የሚቀልድብን ጅብ ገብቶ ነበር አራት ሁለተኛው እና ሶስተኛ ፎቅ ይያሉ የሚቀልዱበት ሰፈር የጅም መኖሪያ ነበር። አዎ የጅም መኖሪያ ነበር ሰፈር ነው። ግን አዲስ አበባ በጣም እየሰፋ ነው። ጀሙ የሚሉት ኮንዶሚኒየም ያለበት ቦታ ጅቦችና መናምኖች መኖሪያ ነበር ነው ሰፋ። ግን አርባናይዜሽኑ እና ምኑ ቦታ ስፋቱ እየመጣ ነው። አይ ይቀልዳል። ቅድም ይሄ ወንድሜ ማን ነው ድሉ ነው ያላችሁት? እኔ አላውቀውም። አውሮፓ ይኖር ምን ነው ዋቴቨር ትቀልዳለህ እንዳለኝ ማነው ስለ ጎንደር ሳውራ ትቀልዳለህ አለኝ ቅድም ማነው። እና እንደዛ ነው ቀልድም ነው። እዚህ ደግሞ ያሉት አስተዳደሮች የከተማ አስተዳደሮች በባህር ዳርም ሆነ በመቀሌ በአዋሳ በአዳማ በድሬዳዋ እየቀለዱ አይደሉ ደፋ ቀና ይላሉ። ብዙ ሾርት ከሚንግ አለው ግን ስራውና ወደ ክልል ከተሞች የሚሄድ ይመስለኛል ፕሮግራም ይመስለኛል ሳይሆን በእርግጥ ይሄዳል። የተመክሮና የጊዜ ጉዳይ ማስኬድ ጉዳይ ነው ማለት ነው። እና በዚህ መልክ ነው ያለው። ሌላ ኢንቴሊጀንስ እና እንግዲህ እዚህ ላይ አንድ ነገር እንግባባ ናርዶስ፣ አንድ ነገር እንግባባ። ጥሩ መግባባትና ዘ ሆል ኔቸር ቢገባ ደስ ይለኛል። የኮንዶሚኒየም ግንባታ 5 ሳንቲም ብድር የለው ከውጭ። ዱዲ ታውቃላችሁ? ድሬዳዋ ዱዲ ነው። ዱዲ የለውም ምን ነበር 5 ሳንቲም ሎን የለውም ብድር የለውም። አዲስ አበባ 70 እና 80 ሺህ ኮንዶሚኒየም ግንባታ ሲካሄድ መንገድ ላይ ሎን አለ፣ እርዳታ አለ፣ ጤና ላይ ሰፊ የሆነ እርዳታና ሎን አለ፣ የተለያዩ ፕሮጀክቶች ላይ አለ። ግን when it comes to housing project ላይ ግን እኔ ፋሲኔትም የሚያደርገኝ 5 ሳንቲም ከውጭ የሚገኛል። የአዲስ አበባ አስተዳደርም ሆነ የክልል አስተዳደሮች አሁን እያሉ የሚመጡት ምንድነው? ይሄንን ፍራንክ እርዳታም ሎንም ከውጭ ልናገኝ ስለማንችል ዳያስፖራ ውስጥ ያለ ኢትዮጵያ ወገን የሀገሪቷ የሀብት ተቆራኝ እንዲሆን እድል እንዲኖረው፣ በሌላ በኩል ደግሞ ለዚህ ለተሳትፎውና ለቁርኝቱ ለኢኮኖሚ ቁርኝቱ ያለችውንም $100 $200ም ሴቭ በቁጠባ እያደረገ በከተማው የሚካሄደውን የኮንስትራክሽን የኮንዶሚኒየም ፕሮጀክት ለዝቅተኛ ለ1090 እና ለ2080 የሚደረገውንም ግንባታ ላይ የፎሬን ከረንሲ ቢኮዝ እቃዎቹ ብዙዎቹ ከውጭ የሚገቡ ናቸው። ብረታብረቱ፣ መስተዋቱ፣ ምኑ በዚህ ላይ ተሳትፎ በሃርድ ከረንሲ ተሳተፉ የሀብትም ተካፋይ ሆኑ የሚል ፍልስፍና ነው ያለው። ይሄ መንግስት ለማኝ ነው? አዎ ለማኝ ነው።
በጣም ፕሮፌሽናል የሆነ ለማኝ መንግስት ነው። ምክንያቱም ድሃ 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 ህዝብ ያቀፈ ህዝብ ነው። ይህንን አቆን የዛሬ 21 ዓመት የተናገረ ነው። ይቀለድበታል በፓልቶክ እኔ ያስቀኛል። ድሃ ድሃ መንግስት ነው። ድሃ ስለሆነም ይለምናል። ድሃ ህዝብ ነው ያቀፈው። ምን ያደርግ? ይበልጡ ነው እየነገረን ያለ ድሮ ታሪክ ነበረን። አዎ ከአራተኛው ክፍለ ዘመን ጀምሮ የነበረን ታሪክ ሰዎች ነን። አዎ ትልቅ ታሪክ እሴት ያለን ነበር። አዎ ግን አንደኛው ክፍለ ዘመን ላይ ታሪኩ ለብቻው ሊያበላን አልቻለም። ይበልጥ ሊበታትነን ነው። ስለዚህ የኢትዮጵያን ስሜታችንን ኩሩነን ታሪክ አለን ግድ የለም ደሃ ብንሆንም የሚለውን ፍልስፍና እንደዚህ ነው የገለበጠው። በ180 ዲግሪ ነው የገለበጠው። ለዚህ ነው አንዱ ሀቁ ይሄ መንግስት ላይ ጥላቻ ያለው በዲያስፖራ ቢኮዝ ድሮ የነበረን ስሜታችንን የሚነካል። አትሊስት ኩሩነን ደሃ ብንሆንም ብለን የሱሪ ቀዳዳችን እንኳን በታሪካችን ሸፍነን የምንኖር የነበር፣ አሁን ያ ቀልድ የለም ነው። ስለዚህ እኔ እንኳን ጊዜ ወስዶብኛል ይሄንን ግራስ ለማድረግ። ተናንቆኝ ነው የተቀበልኩት ወንድሞቼ እህቶች፣ ግን ፋክቱና ሪያሊቲው ግን ይሄ ነው። ስለዚህ ዶላር ሲጠይቃችሁ ለእናንተም አመቺ ሁኔታን አስቀምጦ ነው። እቴ ዳምን ልገንባ ብሎ ሲነሳ፣ ቦንድ ግዙ ብሎ ሲነሳ ብዙ ሰው አልገባውም። ይሄ ለማይ መንግስት ነው ይሄ ምን ይላል? ደሃ ነኝ ብሎ የተነሳ መንግስት የመጀመሪያ በታሪካችን ውስጥ ይሄ መንግስት ነው። ደሃ ነኝ ብሎ ስለተነሳም ደግሞ ትልቅ ስራም እየሰራ ያለ መንግስት ነው። ደሃ ነኝ ብሎ ተነስቶ ህዳሴ ዳምን ለመስራት አለ ነባር ጠላቶቼ፣ ነባር የሀገሪቷ ጠላቶች የትም ቦታ ሆኜ ወርልድ ባንክ አይኤምኤፍ የትም መንግስታት ጋር ብድር እንዳልበደር ፊቴ ላይ ማዳት የውጭ ነውብኝ፣ ደፋ ቀና እያልኩ ነኝ፣ ገንዘብ ላገኝ አልቻልኩም። ላለፉት ግን 10 ዓመታት አትሊስት በአቅም ደረጃ ጠንከር ያለ አቅም የደረስንበት ደረጃ ስለደረስን ከፈረንጅ የምበደረውን ብድር ከእናንተ ከኢትዮጵያን ህዝቦች ከትንሿ ሰራተኛ አንድ ስቱዲዮ ከምትገዛው 187 ወር ባንክ ቆጥቢ ከአንቺ ልበደር ያለ መንግስት ነው። በቃ ጠቅለል ባለመልኩ በእንደዚህ ግንዛቤ ይውሰዱ፣ ከእናንተ ልበደር ነው ያለው። ይሄ ፕሮጀክት ግን ሲያልቅ ቦንድ የገዛነው ሰዎች ኢንተረስታችን ይዘን ስናልቅ ይሄ ህዳሴ ዳም የሚሰራው በኢትዮጵያ መንግስት ባጀት ነው። እያንዳንዱ ቦንድ ገዢ ገንዘቡን በ5.5% ተመላሽ ነው። አዎ የኢትዮጵያ መንግስት ከህዝቦች ግብር ከህዝቦች የተለያየ ኢንከም በሚያገኘው ነው። መንግስት የራሱ ገንዘብ የለውም፣ ግን ከሀገሪቷ የእድገት ደረጃ በማደርስበት ደረጃ ያንን ቦንድ ከፍዬ ለፈረንጅ፣ ለአይኤምኤፍ፣ ለወርልድ ባንክ፣ ለሀገራት የምበደረውን ብድር የከለከሉኝን በእናንተ በህዝቦች ብርታት እናንተን ላይ ተበድሬ ሰክሰስፉል ሆናለሁ ብሎ ነው የተጓዘው። ሃውሲንግ አዲስ አበባ ፕሮጀክትም ላይ ለየት ባለ መልክ የሚጠይቁን እኛን ፎሬን ከረንሲ ምንም አይነት በብድር ነገር እንጌጅ ሳላደርግ ደፋ ቀና ብዬ ወደ 70-80 ሺ ኮንዶሚኒየም ሰርቼ ከቀበሌ ከምን ፕሮፐርቲ ያልነበራቸውን ሰዎች አውጥቻለሁ። አቅሜ ቢችል ኖሮ 300 ሺህ ባደርሰው ደስ ባለኝ ነበር። የአቅም የክህሎት የኤክስፒሪየንስ አልነበረኝም። አሁን ግን በተቀናጀ ሁኔታ ዲያስፖራውን የሀብት ቁርኝት ኖሮት በሌላው ሀገሩን ደግሞ በፎሬን ከረንሲ ረድቶ አዲስ አበባን ጀምረን ነገ መቀሌን፣ ነገ ባህር ዳርን፣ ነገ አዋሳን፣ ነገ አዳማን እናሸብርቃት፣ እናሳድጋት፣ ድሬዳዋን እናሳድጋት የሚል መንፈስ የያዘ ነው ለማለት ነው። አመሰግናለሁ። ታንክ ዩ። ይቅርታ፣ ስለ አከፋፈሉ እኮ ጠይቄ ነበር ሃይማኖት። ይሄ 5 ዓመት ያልከው ሳትመልስልኝ ነው የወረድከው። አመሰግናለሁ ለጊዜ ግን በጣም አዝናለሁ። እሱ አልተመለሰልኝም ይሄ 5 ዓመት ያልከው።
አቶ ሃይማኖት አብርሃም እንድትመልስ ቅድም በእኔን አስፈቅጄ ነበረ። ጥያቄ የምትሰማኝ ከሆነ አንዳንድ ምልክት አሳየኝ ፕሊዝ። አቶ ሃይማኖት ሲሰማ ነበረ ከቅድም ጀምሮ። ፎርሹር ትሰማኛለህ ብዬ አስባለሁ። ኦኬ ታንክ ዩ። ከዚህ ቀደም የኢትዮጵያ መንግስት እንደዚሁ ዲያስፖራዎችን ኢትዮጵያ ውስጥ ኢንቨስት እንዲያደርጉ ከፍተኛ ቅስቀሳ ሲያደርግ ነበረ፣ ከአስር ዓመታት በፊት ምናምን። እንደው ካስታወስክ ብዙ ዲያስፖራዎችም ኢትዮጵያ ውስጥ ሄደው ኢንቨስት አድርገዋል፣ በተለያየ መልኩ ስፔሻሊ በሪል ስቴት ላይ ማለት ነው። አስተውለ ከሆነ ዛሬ 4-3 ዓመት ይመስለኛል የኢትዮጵያ መንግስት በተለይ በብዙ ገንዘብ ትላልቅ ቦታዎች ላይ ብዙ ገንዘብ አውጥቶ መሬት የገዙ ኢትዮጵያኖች እና ዴቨሎፕ ያደረጉትን መንግስት መሬት የቤት ማን መሬት የመንግስት ነው የሚል በዛ ኢንቨስት ባደረጉት ነገር ላይ እንዴት ነው ዋጋ የሚሰብር ነገር ተናግሯል። ስለዚህ ትነግረኛለህ ብዬ አስባለሁ። ሌላው ከዛ ውጭም ደግሞ የተለያዩ ተቃዋሚዎች ወይም መንግስት አሸባሪ ብሎ ሶ ኮልድ አሸባሪ የሚላቸውን ሰዎችን ቤትና ፕሮፐርቲ ወርሷል፣ እና አበበ በለው፣ ጋዜጠኛ እስክንድር፣ ሌሎች ሌሎች። አሁንም ይህ ኢንቨስትመንት አንተም ቅድም ተናግረዋል፣ አይኤምኤፍ ይሁን ወርልድ ባንክም ተናግረዋል፣ የኢትዮጵያ መንግስት ከፍተኛ የሆነ የከረንሲ ችግር አለበት ብሏል። የወራቶች ነው ያለው ከረንሲ ሲልም ነበረ ሰምተናል። የኢትዮጵያ መንግስት ለከረንሲ ሲክ እንደሆነ እናውቃለን፣ ይህ ግልጽ ነው። አሁንም ይሄ ኢንቨስትመንት ምን ያህል አስተማማኝ ነው? ነገ ግለሰቦች እንደኔ አይነት ሰው ለምሳሌ እንበልና በእርግጥ እንደው ለመንግስት የማሰጋ ሰውም ባልሆን ኦፖዝ ባደርገው እዛ ኢንቨስት ያደረጉትን የሰራሁትን ቤት እንዲወርሰኝ ነው ወይ? ይሄ ላለመሆኑ ምን ዋስትና አለ? ወይስ አሁን እያደረገ ያለው እንዴት ነው? ለማሰሪያና ለመቆጣጠሪያ ሊጠቀምበት ነው? እንዴት ነው? እስቲ ግልጽና ኦነስት የሆኑ ነገሮችን ስትናገር ስለሰማው እኔ ነው የዚህን አይነት ኦነስት ጥያቄ ልጠይቅ የወደድኩት። ታንክ ዩ፣ እግዚአብሔር ይስጥልኝ። እኔም ልጠይቅ ቢኒ፣ አንድ አጭር ደቂቃ፣ አንድ ደቂቃ። በጣም ለረጅም ጊዜ ነው ሃይማ ጥሩ ዲሞክራሲ። ቆይ እሰጥሃለሁ እድል አንዴ። ሁለት ጥያቄ አለና እነሱን ጥያቄ ጨርስ ብዬ ነው ዛሬ። ሃይማኖት መቼም ሳናስበው ኢንተርቪው ጀመርን እዚሁ። ቀይ እኮ አይደለም ሱፐር እና ከዛ የትሩ ዲሞክራሲ ሳናስበው እንዲሁ በጨዋታ ኢንተርቪው ተጀመረ እና ጻፉታ እናንተ ዊዛውት ሩም ፐርሚሽን እኮ ነው ኢንተርቪው የጀመራችሁት እና ራሳችሁ ኢንተርቪው ዊዝ ሃይማኖት ብላችሁ ጻፉ። እኔ እንግዲህ እኔ ማቀው ነገር የለም። ሃይማኖት ማይኩን ያዘው እስቲ። ቤኒ ቡና ነገር እየፈለግኩ ነኝ፣ ሲጃራዬ ላስተካከል። ምን በል እኔ ደስ ይለኛል። ወንድሜ ጠየቀኝም ደንግ ትሩ ዲሞክራሲን ቢጠይቅ ምን ቢጠይቅ እኔ አቢ ግን አይኒድ ኮፊና ምናምን ሲጃራ ሊያዝና ልፈልግ ፓክ ምናምን እና አቢ ቬሪ ግላድ ለመወያየት ሪስፔክትፉል እስከሆነ ድረስ ልዩነት ቢኖርም መነጋገሩ እኔ ደስ ይለኛል። ቢኮዝ ወንድሜም የጠየቀው ከጥሩ ህሊና መንፈስ አድርጌ ነው መጀመሪያ የምወስዶ። ስለዚህ ጊቭ ሜ ብሬክ 2 ሚኒትስ እና 3 ሚኒት አቤል ቴክ ደ ማይክ ያልኩት ለዚህ ነው እና ዳያሎግ እናደርገው ግን ዳያሎግ ብናደርገው ደስ ይለኛል። በዳያሎግ ትንሽ ብናካሄደው ግን የሚሰማኝን ስሜት ያለኝን ነገር ለመግለጽ ምንም የህሊና ንጽህና ይዤ ነው ቁጭ ብዬ ዝም የምናገረው። አይ ሀቭ ኖ ፕሮብለም። እሺ አቤል ኤክስ ዋይ ዚ አንዴ የኔ ጌታ አንዴ። እሺ ትሩ ዲሞክራሲ ማይኩን ሳትሰብረው እድል ልስጥ፣ ካልሆነ ማይክና ኮምፒውተር እየሰበርክ ተቸግረናል። እና ማይኩን ያዘው።
ታንክ ዩ ቤኒ። እኔ እንኳን ሃይማኖትን በጣም ከቢሮዬ ተነስቼ ቤት እስክደርስ ድረስ 40 ደቂቃ ነው የምፈጀው፣ ሁሉን ነገር ስለሰማው ነው እየነዳው ማለቴ ነው። በመጀመሪያ ደረጃ እኔ ልጠይቀው የፈለግኩት ምናልባት እንግዲህ ሲጋራውን ሊያመጣ ወይ ቡና ግራፕ ሊያደርግ ወጥቶ ሊሆን ይችላል እና በኋላ ሪኢትሬት ታደርጋል ቢኒ። እንደው ሁለት የሚጋጩ ነገሮች ነው አሁን የሰማሁት። መጀመሪያ ላይ እኔ አክቹዋሊ ኦነስት የሆነውን መጨረሻ ላይ ተናግሯል። መጀመሪያ ላይ ብር ያለው እዚህ ነው መርካቶ ሆኖ ያለው ብሩ ያለው እዚህ ነው፣ እናንተ ብር የላችሁም ስለን ከረመ መጀመሪያ ላይ ማለት ነው። ተመልሶ ደግሞ ኖ ይሄ መንግስት ደሃ ነው፣ ብር ከናንተ ይፈልጋል፣ ሃርድ ከረንሲ እውነተኛ የሆነው የሌተሩ ነበር ዩ ኖ ፋክቱ ማለት ነው። ይሄ ፕሮጀክትም ዲዛይን ሲደረግ አሁን ያስቀመጠው ነው። እኔ እንደውም ምንድን ሁለቱ ሐሳብም ታታል ነው የኔ አስተሳሰብ። ስለዚህ ያንን እንዴት ሪኮንሳይል ያደርጋል ብዬ ልጠይቀው ነው። እኔ በመሰረቱ እኔ እንደውም እንግዲህ የመጀመሪያው ስለሆነ ማለት ነው ብር እዛ ካለ እዛ በጣም ብዙ ቤት የሌላቸው ወንድሞች አሉ፣ ሲቪል ሰርቫንት እየሰሩ ቤት መስራት እየፈለጉ ቦታ ተከልክለው አጥተው ማለት ነው አጥተው የተቀመጡ ለዛ መንግስት ብዙ ጊዜ ሲያገለግሉ የኖሩ ወንድሞች አሉ። ስለዚህ ለነሱ ይገባል፣ እኔ ቤት ሰርቼ አሜሪካን ሀገር መኖር ይችላለሁ፣ ይሄ ስግብግብነት ነው ነው ያልኩት። ስለዚህ አየ አሁን ያስቀመጠው ከሆነ ግን አንከሳችሁም ማለት ነው። መንግስት ገንዘብ የለኝም፣ ገንዘብ ስለሌለኝ ሃርድ ከረንሲ ፈልጋለሁ፣ ሃርድ ከረንሲ ስለምፈልግ እኔ ይሄንን ቤት ወስዳችሁ ብር ዶላር ብትልኩልኝ ለመንግስት ይጠቅማል ብሎ እንደዚህ ኦነስት ሆኖ ጥያቄውን ፍሬም ካደረገ ግን ተገቢ ነው ነው እኔ የምለው። በዚህ መልኩ ቢታይ ጥሩ ነው። ነገር ግን አሁን መጀመሪያ ላይ ያነሳው አይነት ከሆነ ግን ስህተት ነው። ገንዘብ እዚህ ነው ያለው ካለ ለዜጎቹ ቅድሚያ መሰጠት አለበት ነው፣ አቅሙ ላላቸው እዛ መስራት ለሚችሉት ቅድሚያ መስጠት አለበት፣ ለኛ አያስፈልግም ነው ለኔ አያስፈልገኝ። በዚህ መልኩ ነው እኔ ያየው። ታመሰግናለሁ። ታንክ ዩ። እሺ ወንድሜ ሰይፈን፣ በደንብ አዳምጠኝ። ደስ እያለኝ የጠየቀው ጥያቄ አግባብም ያለው ነው። ካፒታል ሀብት ዘአለ ስልህ ብዬ ስናገር መርካቶ ነው ያለው ኢትዮጵያ ውስጥ ነው ያለው ስልህ፣ ኢትዮጵያን ወገኖች መተን እዚህ በምንሰራበት ሰዓት በብር ኢንቨስትመንት የምናረግበት ካፒታል እዚሁ በብዛት በብቃት አለ። ስለዚህ ያንን አቅም የምንወዳደርበትን በአክሲዮን ሆነን ካልመጣን ዛሬ 2 ሚሊዮን 3 ሚሊዮን 4 ሚሊዮን ብር የሚጠይቅ ስራ ኢንቨስትመንት አለ ነው ምልክ። አዳምጠኝ። ይሄንን በዚቹ በሀገሪቷ ውስጥ ያሉ በባንካቸው ያላቸው ሰዎች አሉ ነው። እመጣለሁ፣ ደንግድ እመጣለሁ ወደ አንተ እመጣለሁ ነው የረሳኸው ወንድሜ ሰይፈን። ምንድን ነው ኢትዮጵያ እንደ ድሃ አገር ኤክስፖርት ከምታረገው ኢምፖርት የምታረጋቸው ከመርፌ ቁልፍ አንስቶ ስማ ወንድሜ፣ ክብሪት አሁን ነው የሰራ ነው፣ ቲሹ ፔፐር አሁን ነው የሰራ ነው፣ ሎካል ኮንሰምፕሽን አሁንም ከውጭ ማሲቭሊ ነው የምናስገባው። ይሄ ሀብት ይሄ በሀገሪቷ ንብረት ሀገሪቷ ያተረፈችው በብር ያተረፈችው በዶላር ተመንዝሮ ኢምፖርት አፒታይታችን ላይ በስፋት እናጠፋለን። ስለዚህ 100 ሚሊዮን ብር መርካቶ ያለው ኢትዮጵያ ወገናችን ዜጋ ትልቅ ካፒታል እንዳለ ሁሉ 10 ዶላር ውጪ ያለ ዲያስፖራ ግን ይዞት የሚመጣው ገንዘብ በፎሪን ከረንሲ ስለሆነ ሲግኒፊካንስ አለው። እቺን ነው የረሳት አንተ።
የዚህ ክምችት መምጣት ለፎረን አፒታይታችን ለውጭ ለምናስገባው እቃዎች በሙሉ እርዳታ ሰጪ ነው። 10 ዶላርም ብትሆን ነው። እዚህ ያለው በብር ነው ወንድሜ፣ እቺ ነው የረሳት። ዛሬ ኤክስፖርት ሌድ ኢኮኖሚ እያለ ኡኡታ የሚያመጣው መንግስት፣ አንተ ወንድሜ ዘራፍ ብለህ መሬት ተዘረፈ የምትለው ወንድሜ በኢንቨስትመንት ሳይወድ በግዱ ህንዶችን፣ ቻይኒሶችን፣ ምኖችን እያስገባ የሚያደርገው ኢንቨስት አርገው ታክስ አርገውለት ፎሬን ከረንሲ ይዘውለት ይዞ እንዲመጡ ሲወጡ ደግሞ ታክስ አርጎ ካፒታል አቅሙን ለማሳደግ ነው። ስለዚህ 100 ሚሊዮን ብርም ቢኖርህ በፎሬን ከረንሲ ኤክስቼንጅ ገዝተ ሆኖ እቃውን የምታስመጣው እዛ ላይ ተሳትፎ የኛ ይኑር ለማለት ነው። ምንድን ነው አሲምፕል አዳ ይሄን ነው አንተ የዘነጋው። እችን ከያዝካት ከገዢው ፓርቲ ፖሊሲ ጋር አጋር ትሆናለህ ማለት ነው። ሌላ ወንድሜ አግባብ ፌር የሆነ ጥያቄ ነው የጠየቀው። ይሄ ክሊር መሰለኝ ሳይፈን ትሩ ዲሞክራሲ ብዙ ሳናረ ወንድሜ የጠየቀው የዛሬ 10 ዓመት ገደማ በኢንቨስትመንት የኢትዮጵያ መንግስት ከውጭ ያሉ ወገኖችን ጋብዞ እንዲህ በሪል ስቴት ሳይት አድርጎታል። ልክ ነው ወንድሜ። አቶ አርከበ አዲስ አበባን ከተረከቡ በኋላ ትልቅ የሆነ ሜጀር የሆነ ኢንቨስትመንት ኢንሴንቲቭ ለፎሬን ለኢትዮጵያኖች በሪል ስቴት በምን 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 ሰጥተው ነበር። ያንን ኢትዮጵያን ወገኖች ፕራይቬት ሴክተር ነው ማወራለን። ይሄንን ፕራይቬት ሴክተር ነው ማወራለን። በፕራይቬት ሴክተር ኢንጌጅመንት እንዲረዱ እነ ሰንሻይን፣ እነ ሀያት፣ እነ አክሰስ ሪል ስቴት፣ ሌሎቹም ወዘተ ማአት አሉ። እነዚህን አትሊስት በህጋዊ ችግር ውስጥ የገቡትን ነው አንዳንዶቹን ያነሳውልን። በዚህ ተገብቷል። ኢትዮጵያን ዲያስፖራ መኪና ጀምሮ መኪና በኢንቨስትመንት ደረጃ ሁሉ መኪና ሁሉ አስገቡ ተባለ። መንግስትም ተመክሮ አዲስ ነው ለነበረ ሁኔታ ታስታውሳለህ፣ መኪና ሁሉ ተፈቀደ፣ ምን ተባለ፣ ምን ተባለ። አሁን ሰቱ ወይ ስትሪት ወንድሜ ደንግድ፣ እኔ ምኑ ነው ሀቁን ነው የምነግርህ ማለት ነው። ግማሹ ኢንታየርሊ አድቫንቴጅ ለመግባትና ለማጭበርበር ተዘጋጅቶ ገባ፣ አድቫንቴጅ መጣበት። ያውም የቅንጅት ደጋፊ ሆነው ይቅርታ አድርግልኝና ይህንን ብልክ ምክንያቱም ስለማውቃቸው ነው፣ ብዙዎቹን ስለማውቅ ነው። ብዙዎቹ ያ ኢንቨስትመንት ጠቃሚ የሚሆነ ስራ የሰሩ ኢትዮጵያን ወገኖች አሉ። በመካከል መንግስት አዲስ ተመክሮ ነው የያዘው። በአንድ በኩል ኢዚ የሆነ ገንዘብ ኢትዮጵያ ውስጥ ለመስራት ሪል ስቴት ፋይናንሲንግ ሆነ። በሪል ስቴት ሰዎች ቡም አደረጉት፣ ስፔኩሌሽን ውስጥ ገቡ። ከሌላቸው ኢንቨስትመንት በላይ ሆነው ቀርበው ብዙ ነገር አታለሉ። መንግስት ግን ደግሞ ለዚህ ተመክሮ አልነበረው። ካርታ እንኳን የአዲስ አበባ ከተማ ካርታ ኤግዛክትሊ የለው። ሚኒንግ ምንድነው? ካፓሲቲ ቢልዲንጉ የተዘጋጀ እንኳን አልነበረም። ሀያት ችግር ውስጥ የገቡት እኚህ ትልቅ የሰባ ዓመት እድሜ ሰውዬ በዛ አይደለም። 10,000 ካሬ ሜትር ተሰጥቷቸው 100,000 ካሬ ሜትር ምናልባት ወስዶ ይሆናል። አዲስ አበባ ማዘጋጃ ቤት የተሰጠውን መሬት እና አክቹዋሊቲ አሁን ያለውን አይነት ካፓሲቲ አልነበረው። ጎረቤት ለጎረቤት ያለው የካርታ ሲስተሙ ምኑ አፕግሬድ የሆነ የተዘጋጀ አይደለም። ለኮረፕሽንም ቀዳዳ ከፋች ነበር ራሱ ካፓሲቲው ኢንስቲቱሽናላይዝድ አለመሆኑ አለመቻሉ ሬጉሌሽኑ ዊክ በመሆኑ ለኮረፕሽን ለንግድ ምን አበጀ። መኪና ተነገደበት። ዋሽንግተን ዲሲ ያለ በተለይ ተቃዋሚ ነኝ የሚል ቡልሽተር በሙሉ በ80,000 ብር ታይትሉን አገኘ። መኪናውን እዚህ እየሸጠና ምን እያደረገ ዲስ ዘ ፋክት። ይሄ ያሉ ነገሮች ናቸው። አየር በአየር ተነገደበት።
መንግስትም እያወቀ አትመጣ ሚስጥሩ ነው ማለት ሁሉም ኢንቨስተር እንዳልሆነ ማለት ነው ይሄ ሀፕን አድርጓል ግን መንግስት ደግሞ ከዛ ተመክሮ መማር አለበት ያንን ተመክሮ ይዞ በዛ ምክንያት የዛሬ ሂደቱን ሬጉሌሽኑን ቀዳዳውን አስተካክሎ ምን ብሎ ይሄም ራሱ እንኳን ይሄ ራሱ ያሁኑ ፕሮጀክት ላይ ራሱ እንኳን ገና ቀዳዳ የሚከፍቱ ማአት ነገሮች አሉ ማአት ቀዳዶች አሉ እኔ ኮንሰርን የሚያደርገኝ አለ ለምሳሌ በ40 በ60 ላይ ከአምስት አመት በኋላ የመሸጥ እድል ሁሉ አለ ዛሬ አባትና እናት ደንበኛ የሆኑ ሚድል ሀብታም የሆኑ ጃክሮስ ነው የምትሉት ጃክሮስ ቤት ፕሮባብሊ የሚኖሩ የሀብታሙ ሰፈር የሚኖሩ ልጆቻቸውን በአርባ ስልሳ አስገብቶ ይሆናል ቢኮዝ ከ18 ዓመት እድሜ በላይ ኢንታይትል ስለሚል እነዚህ ሰዎች አርባ ስልሳ ፕሮግራሙን በሙሉ 100%ን ከፍለው ነገ ከአምስት ዓመት በኋላ ማርኬት ላይ ያንን ኮንዶሚኒየም ቤት ሊያቀርቡት ነው ማለት ነው። ለንግድም ይከፍታል፣ ለኪራይ ሰብሳቢም ይከፍታል። ይህ ሁሉ ገና ቀዳዳዎች መዳሰስ ያለባቸው ነው ብዬ እኔ ፐርሰናሊ ኮንሰርን አለኝ። ለምሳሌ ያለው ግን ኤቭሪ ፖሊሲ ኢንቴንሽን ላይ ራሱ ይዞት ሌላ የሚመጣ ሌላ ችግር አለ። ቲፒኤልኤፍ የሚለውን አውጣው በእናትህ። ጥሩ ዲሞክራሲ ራስን አታታል በእናትህ፣ ራስን አታታል በእናትህ። የቲፒኤልኤፍ ይመስልሻል? አልገባህም ነገሩ። እዚህ ያለው ጌም ሌላ ነው ነው የምልህ። ሞኝን ፈልግ። እዚህ ከተማ አለ፣ እዚህ ከተማ አለ ማፊያ ስራ። ቀልድ መስሎሃል? ኤኒሃው ልነግርህ የምፈልገው ይሄን ይሄ ሀፕን አድርጓል። ይሄን ግን ኮሬክት እየተደረገ ምን ይመጣል ማለት ነው። ቀዳዳዎቹ አሁንም ራሱ ቀዳዳ የሚያስከፍቱ ቀዳዳዎች ሊኖር ይችላል። ሁለተኛው ያልከው ደንግድ አቶ ሃይማኖት ኢትዮጵያን ገቨርንመንት ቴክ ኦቨር ኦፖዚሽን ፕራይቬት ፕሮፐርቲ ዋይ ለሚለው ይኸውልህ፣ ወንድሜ ቤኒ ታይም አለ ለማስረዳት እዚህ ላይ ይፈቀድልኛል? በእናትህ ለዚህ ለወንድሜ ጎሄድ። እሺ እኔ ረዘም። ኢትዮጵያ ውስጥ ቴሮሪዝም አክት የሚሉት ሎ አለ፣ የቴሮሪዝም ህግ አለ። ኢትዮጵያ ውስጥ የቴሮሪዝም ህግ የኢትዮጵያ መንግስት ብቻ ፈልጎት እንዳይመስላችሁ፣ ፈልጎት ብቻ አይደለም። ፈልጎት ብቻ ሳይሆን ሂዱና ጉግል አርጉና ዩኤን ሴኩሪቲ ካውንስል ሪዞሉሽን 1373ን አንብቡ። 2001 ሴፕተምበር 28 ይወጣ ነው ሪዞሉሽኑ። አንደር ቻርተር 7 በዩናይትድ ኔሽን ቻርተር ላይ ባይንዲንግ አድርጎ ነው ያወጣው። እያንዳንድ ሀገራት የቴሮሪዝም አክት ሎ እንዲያወጡ ሪኳየር ያደረገ ነው። ዩዥዋሊ የዩናይትድ ኔሽን የሚሰሩት ሴኩሪቲ ካውንስል ኢምፖዝድ ሳይሆን የሚያስቀምጡት ኮንሰርን የሆኑ ስቴቶች ቮለንተሪሊ ሳይን እንዲያደርጉ ነው። የዩኤን ሴኩሪቲ ካውንስል ሪዞሉሽን 1373 ግን ኢምፖዝድ ነው። እያንዳንዱ ሀገር ኢትዮጵያ እንደ ኢንተርናሽናል ኮሚኒቲ አባል ለመሆን የቴሮሪዝም አክት እና ሎ ማውጣት ይገባት ነበር። ይህን ህግ ስታወጣ ግን ኢትዮጵያ መንግስት ሲያወጣ ግን ሌላውን አላስቀምጥልህም ወንድሜ። ይህን ስታወጣ ግን የነበራትን ህጎች ሪቪው ማድረግ ነበረባት የራሷን ህግ። ይሄ አዋጅ ለምሳሌ አል አይ ቲንክ ባልሳሳት ወደ 6 ነው 7 ሴክሽን አለው። የኢትዮጵያን ቴሮሪዝም ሎ አክት የወጣ ውስጥ ነው ማስረጃዎች ለምሳሌ አል ሪኳየር የሚያደርገውን እንነግራለሁ። እዛ ውስጥ ማስረጃ መሰብሰብ በድብቅ መፈተሽን ይፈቅዳል። ድሮ የነበሩ ሩልስ ኦፍ ኤቪደንስ ፍርድ ቤት አድሚሰብል ለመሆን ይሄ ኦፕን መሆን አለበት፣ ምስክር፣ መረጃ፣ ፋክቶች የሚለው አንደር ቴሮሪዝም ሎ ይሄንን ያወጣል። ሀገሮች በቴሮሪዝም ሎ ያሉ በሙሉ ይሄንን ኤክሰርሳይዝ ያደርጉታል። በዲጂታል በኤሌክትሮኒክስ በምን ሞኒተር መረጃን በማድረግ ፕራይቬሲን አንተን ተጋፍቶ የመሰብሰብ መብት ይሰጣል ቴሮሪዝም አክቱ።
የኢትዮጵያን ቴሮሪዝም ይህንን ነው የሚያስቀምጠው። በአንተ በምታወራው አምስተኛ ሴክሽን ላይ የተቀመጠው የሽብርተኛ ድርጅት ያሉ ንብረቶች በሙሉ ፈንዳቸው፣ ንብረታቸው፣ ባንካቸው፣ የትራቭል ዶክመንታቸው፣ ዲስክሎዥሩ ይሄ በሙሉ ሲዝ ይደረጋል። ቴሮሪዝም አክት ሎ ትራዲሽናል የሆነው የክሪሚናል ኬዝ አይነት ምን ለማድረግ አይደለም፣ አፍተር ዘ ፋክት እኔ እናንተ ተደባድበን ከተጣላም በኋላ ነው ፍርድ ቤት የምንሄደው። የሽብርተኛ ህግ ግን ፕራይመሪ ፍላጎቱ አክቱ ከመሆኑ በፊት መረበሽ ነው፣ ያን ነገር ዲስረፕት ማድረግ ነው። ለዚህም ነው በአውሮፕላን እኔ እናንተ ወደ አውሮፓ እንሄድ ወይትም ስንሄድ ኪሳችን የሚበረበረው ፍራንክ ስንት እንደያዘን የምንበረበረው ዲስረፕት የማድረግ ሲስተም ነው። ሲስተሙን ተመልከተው፣ አክቱ ከማድረጉ በፊት ዲስረፕት የማድረግ ነው። አፍተር ዘ ፋክት አይደለም፣ ቢፎር ያንን የማድረግ ነው። በሽብርተኛ ህግ አግባብ ያለው ያገባኛ የሚል ቦዲ ፍርድ ቤት ፐርሚሽን ከመያዙ በፊት አንተን የመያዝ ሁሉ መብት አለው። ከሁሉ በላይ ኢምፖዝ ያደረገው ይሄ ቅድም ያስቀመጥኩል የዩናይትድ ኔሽንስ ሴኩሪቲ ካውንስል 1373 እያንዳንዱ አገር ግብረ ኃይል እንዲያቋቁም ይሄ ግብረ ኃይል ሪዞሉሽኑ እያንዳንዱ ሀገር አንታይ ካውንተር ቴሮሪዝም ግብረ ኃይል ታስክ ፎርስ አቃቤ ሕግን፣ ኢንቴሊጀንስን፣ ፖሊስን የሚያካትት ደህንነትን የሚያካትት ግብረ ኃይል ኢትዮጵያ ይሄ ግብረ ኃይል አላት። የኢትዮጵያ ህገ መንግስት ማለትም የኢትዮጵያ ተወካዮች ምክር ቤት አይደንቲፋይብል የሆኑ በሀገሪቷ ላይ ሽብር የሚፈጥሩ ድርጅቶችን አይደንቲፋይ አድርጎ አራት ነው አምስት ድርጅቶችን አካቷል። ግንቦት ሰባት ምን ብላ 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 ኦኤልኤፍ ምናምን እያለ እነዚህ አይደንቲፋይብል የሆኑ የሀገሪቷን ጋይ ስነ ስርዓትን አንደርማይን የሚያደርጉ በሃቮክ በጦርነት በምን የሚያካሂዱ ዴዚግኔት አድርጓቸዋል። ከነዚህ ኃይሎች ጋር ኮንታክት መፍጠር፣ ከነዚህ ኃይሎች ጋር ስብጥር የሆነ ስራ መስራት እያንዳንዱ ኢትዮጵያዊ ዜጋ በዚች ምድር ላይ የሚኖር ተጠያቂ ነው። ከነዚህ ኃይሎች ጋር ኮርዲኔት ማድረግ ይሄንን እነዚህ ሰዎች እነዚህ ድርጅቶች ይገባቸዋል አይገባቸውም ሌላ ጥያቄ ነው። እሱ ያንተና የኔ የፖለቲካል ልዩነት ሊሆን ይችላል፣ ግን ዴዚግኔትድ የሆኑ አሉ። ከነዚህ ጋራ ክሬትድ የሆነ ውሳኔ ከነዚህ ጋራ በሰራ ቁጥር ግን ዴንጀር ላይ እና አሁን በህጋዊ በሆነ በኖርማል በሆነ በፍርድ ቤት በወንጀለኛ መቅጫ ህግ አይደለም የምትቀጣው፣ በቴሮሪዝም ሎውስ አንደር ውስጥ ትገባለህ። ይሄ ነው ወንድም የምነግርህ፣ ችግሩ ይሄ ነው። ሰዎች ለሚሰሩት አክሽን ስራ የትኛው ላይ እንደሚወድቁ አይመለከቱም። ከዛ መብታቸው፣ የግላዊ መብታቸው፣ የምናቸው በሙሉ ይነካል ማለት ነው። ኢትዮጵያ ደግሞ ይሄንን የሰራችው ኢምፖዝ ብቻ ደግሞ ስላልተደረገባት እንደሆነ ፕሮባብሊ አንተ አታምኝ ትችላለህ፣ እኔ ግን አምናለሁ። ኢትዮጵያ ደግሞ ዩናይትድ ኔሽንስ ሴኩሪቲ ካውንስል ኢምፖዝ ስላደረገባት ሳይሆን በራሷም ቪክቲም የሆነች ናት። በራሷም በተለያየ ቫዮለንት የሆነ ከሶማሌ አገር በኤርትራ በኩል በተለያየ በኩል ቪክቲም የሆኑ ኢትዮጵያን ዜጎች ኦርዲናሪ የሆኑ ለፈረንጅ እንንገበገባለን አይደለም ፎቅ ላይ ተቃጠሉ ብለን ሚኒባስ ውስጥ የሚሞቱ ወንድሞቻችን የነበሩትን ለምን አንገበገብላቸው? የፈረንጅ ደም ብቻ ነው በቴሮሪዝም የሚሆነው? የአፍሪካን ደም፣ የኢትዮጵያን ደም፣ የራሳችንም ደም ካላከበር ነው መቼ? በዚህም ቪክቲም ሆነናል። ስለዚህ የድሮ የነበሩት ወንጀለኛ መቅጫ ህጎች፣ የድሮ በፊት ትራዲሽናል የምናውቃቸው ህጎች 267 ሪኮርድስ አረጋቸው 497 506 ሂድና ተመልከታቸው 507 510 እነዚህ
አዲሱን በአንደኛው ክፍለ ዘመን አድሬስ የምናረጋቸው ችግሮቻችን አንደር ቴሮሪዝም ሊወድቁ የሚችሉትን ነገሮች ምንድን አሁን በጥቅሉ ቴሮሪዝም ማለት ምንድን ነው በሚባለው አትሊስት ወንድሜ ጋር እንግባባ እና እንላለን። ቴሮሪዝም ሰው የተለያየ ግንዛቤ ውስጥ ሊገባ ይችላል፣ የተለያየ ትርጓሜ ሊገባ ይችላል። ግን ወርኪንግ የሆነ ዴፊኒሽኑ አሁን ባሉት ዓለም መንግስታት በዩናይትድ ኔሽን በሀገሮች መካከል አፍሪካን ዩኒየን ሪዞሉሽን አክት ብትመለከት፣ የዩናይትድ ኔሽን ቴሮሪዝም አክት ብትመለከት፣ የኢሮፒያንን ብትመለከት ጀነራል የሆነ ዴፊኒሽን ላይ ደርሰዋል። ይኸውም ዴፊኒሽናቸው ምንድን ነው? ቴሮሪዝም ሚንስ ዘ ዩዝ ኦፍ ፎርስ ኦር ዛት ኦፍ አክሽን ዲዛይን ቱ ኢንፍሉዌንስ ዘ ገቨርንመንት ባይ ፎርስ በኃይል ገቨርንመንትን ኢንተርናሽናል ገቨርንመንት ኦርጋናይዜሽንን or to intimidate the public or a section of the public intimidate bamadreg the use or threat is made for the purpose of advancing political religious ideological cause yaze neger bemulu political motive is religious motive is ideological motive is based arge publicun andun sector andun lelawun sector intimidate lemareg ketenasa you are in a big trouble under this ministry mitgabaw no bale selezi take this law very seriously motivate be political bone be religious bone be racial bone be ideological cause tenaste through violence intimidation threat kader izza us no mitgabaw malate act of ምን ላነብል ይችላልው? አንዱ የእንግሊዝን ቴሮሪዝም አክት ዴፊኒሽን አክት ኦፍ ቴሮሪዝም means that person acting on behalf of in connection with any organization which carries out activities directed toward the overthrowing or influencing by force or violence of the Her Majesty's government in the United Kingdom or any other government is a terrorism blown up. ይሄ ነው ያላችሁ እንግሊዞች ዩኬ ጋር ሄድና ተመልከቱ። አክት ኦፍ ቴሮሪዝም ዴፊኒሽን ምን ያስቀምጥ? አሁን እኛ ጋር የሚመጣው ጥያቄ እንግዲህ አንዱ ዓለም በዛ አልተከሰሰም፣ ይሄ አያገባውም፣ ግር ይሄ አያገባውም፣ ሌሎች ወገኖቻችን አያገባውም ከተባለ እንግዲህ ወንድሜ እኔ እናንተ መስራት ያለብን መሰለ ሪሰርች ነው። እያንዳንዱን ኬዝ ማጥራት አለብን። በጅምላ እንናገር እስክንድር ኬዙ በምን ምን ነበር? አንዱ ዓለም ኬዙ በምን በምን ነበር? አቶ ማንማን በምን በምን ነበር? በኬዙ በጅምላ ሳይሆን በእያንዳንዱ ኬዝ እንነጋገርበት። አመሰግናለሁ። ታንክ ዩ። ስለዚህ ጠቅለል ባለመልኩ መፍራት ይገባኛል። ወደዛ አካባቢ ወደ ቴሮሪዝም አካባቢ የምትመጣ ከሆነ አትግዛ ቤት፣ ሊሄድብህ ይችላል፣ ተጠንቀቅ። እኔ that's my advice ንክኪ ካለብህ ኦሆ እኔ I'm just giving a good advice አይ እኔ ይሄ መንግስትን አልወደውም እጠለዋለሁ ግን ህግና ስርዓት አከብራለሁ የምትል ከሆነ 10 ፎቅ በአዲስ አበባ በባህር ዳር በአዋሳ በፈለክበት ገንባ ማንንም አይነካ ግን ለምን አንድ ጎጆ ጭቃ ቤት አይኖርህም ከግንቦት ሰባት ጋራ እጻጻፋለሁ ካልክ ያቺን ጎጆ ቤት ታጣለህ ነው ማለት። አመሰግናለሁ። ታንክ ዩ። ኦኬ ኢትስ ማይ ተርን። ሃይማኖት ታንክ ዩ ቬሪ ማች። ደህና ናችሁ? በጣም ሙቀት ነው ያለው እዚህ። በጣም ሙቀት አለ። ኤኒሃው ምንድነው ይሄ አሁን መጨረሻ ሃይማኖት ባነሳው ነገር ላይ ብዙ ጊዜ ተወያይተናል፣ ብዙ ጽሁፎች ተጽፈዋል። ችግሩ ምንድነው? አንዳንድ በተቃዋሚ ጎራ ያሉ ወገኖቻችን አንዳንዶች ነው ማለት እንግዲህ ይሄ ቃሉ ሁሉም አይደለም ሁሉም አይደለም አንዳንዶቹ ስልጣንን by any means necessary የማያዝ ፍላጎት አለና የሚጠቀሙበት ቃላት ፕሮፖጋንዳው ክሌም የሚያደርጉት ነገር ሁሉም ነገሩ ስታዩት የዛ ምልክት ነው። እኔ እንደ በሽታ ነው የማየው quite frankly እንደ በሽታ ነው የማየው እንጂ ዌስት ውስጥ እየኖርን
የሀገራችንን አጠቃላይ ሶሻል ዴሞግራፊ የምንረዳ ኢትዮጵያ ውስጥ ዳይቨርስ የሆነ ቪው ህግን በጠበቀ መንገድ ኢንክሉዲንግ መቃወም እንደሚቻል የምናውቀው ይመስለኛል። ሰው ይህ ነው በቃ ይህ ነው ኦነስትሊ። አንዳንድ ጊዜ አሁን ለምሳሌ ብዙ ጊዜ አሁን ሰሞኑን እንኳን ሳይሆን በዚህ አመት ውስጥ ጎላ ብላ የምትሰማዋ ነገር ይሄ ኢንዲቪጁዋል ራይት ሂውማን ራይት ምናምን ምናምን የሚባል ብዙ ነገር ነው የሚጻፍ፣ በጣም ብዙ ነው ያለው። አንዳንዱ የሚጻፈው ጸሐፊዎቹ ውጭ ያሉ ሰዎች ናቸው፣ ኢትዮጵያ ሄደው ሪሰርች አድርገው ኦን ግራውንድ ማለት ነው ይሄ ፕራይመሪ ሶርስ የሆነውን ነገር ራሳቸው አይተው ኢንተርቪው አድርገው ኦብዘርቭ አድርገው ከመጻፍ ይልቅ ማዳመጥ ይቀላል። እና እዛው አክሰሱ ያላቸው አንዳንዶቹ ወንድሞቻችን እነዚህ ተቃዋሚዎች ማለት ነው የሚሰጡት ሚስ ኢንፎርሜሽን አለ፣ በጣም ዴሊብሬትሊ ትዊስትድ የሆነ ነው። እና ያ ምንድን ነው የሚያሳየው በኢትዮጵያ ጉዳይ ላይ አቦ አልወስድብህም ጊዜ ጀስ ጠብቅ፣ ይሄ ያለው ይሄ ፖለቲካ ስልጣን የማግኘት ጉዳይ ላይ በጣም ነው እንትን የሆኑት ነው። ሁሉም ነገር እዛ ላይ ነው በቃ። እና ሁሉ ነገር ደግሞ ፖለቲሳይዝ በሆነ መንገድ ከታየ ሪዝን የለውም። ኢፍ ዩ ኩዌስችን ኤቭሪ ጉድ ኢንቴንት ኦፍ ዘ ገቨርንመንት ፖሊሲውንም ጭምር ማለት ነው አይ ዶንት ኖ እንዴት ልንስማማ እንደምንችል ኳይት ፍራንክሊ። እና ቴረርን በሚመለከት ኢትዮጵያ ኢዝ ሶቨርን ኔሽን የራሷ አጠቃላይ የህዝቧ ኖርም በጠበቀ መንገድ ባህል፣ ቋንቋ ያሉ ሌሎች ሶሻል ሪያሊቲዎችን ነገሮች ባካተተ መንገድ የራሷ ህግ ኢናክት ማድረግ ትችላለች። ኢዝ ሶቨርን ኔሽን ኳይት ፍራንክሊ። የግድ ከአሜሪካ ጋር ባለው መንገድ አንድ አይደንቲካል የሆነ ህግ መሆን የለበትም፣ ምክንያቱም የአሜሪካ ህዝብና የኢትዮጵያ ህዝብ የተለያየ ህዝብ ነው። ፍላጎቱም ይለያያል በብዙ መንገድ። ሰው ብዙ መለኪያው ምንድን ነው? ኢትዮጵያ ውስጥ አሜሪካን ሀገር እንዳለው፣ ካናዳ እንዳለው፣ አውስትራሊያ እንዳለው፣ ዩናይትድ ኪንግደም እንዳለው፣ የቴረር ህግ አለ፣ ህንድ እንዳለው። ምክንያቱም ለዛ ህግ መውጣት አስፈላጊ የሆኑ ችግሮች አሉ። ያ ህግ ካልሆነ ብዙ ዜጎች ሊሞቱ ይችላሉ፣ ብዙ ሰላማዊ ዜጋ ሊጎዳ ይችላል። ገቨርንመንቱ ደግሞ ያንን ነገር ፕሪቬንት የማድረግ ግዴታ አለበት። እና አንዳንድ ጊዜ ልክ የገቨርንመንቱን የሀገሪቷን ሶቨሬኒቲ ኩዌሽን እንደማድረግ ነው ሰዎች የሚያነሱት። ከዛ ጋር አብሮ የሚታይ ነገር ነው የኩዌሽኒንግ ዌዘር ኢትዮጵያ አዝ አ ኔሽን አዝ አ ሶቨሬን ኔሽን የራሷ የሆነ ዴሞክራቲክ ህግ በኢትዮጵያ ህግ መሰረት ፕሮሰስ አልፎ በፓርላማው ኢናክት የማድረግ መብት እንዳላትም ኩዌሽን እያደረግ ነው ያለ ነው ማለት ነው። ሰው እኔ አሁን ሃይማኖት ቅድም ሲናገር አኮርዲንግ ቱ ኢትዮጵያ አይ ባክ ዝም በል አንተ በእናትህ ትሆኛ አም ታየርድ አም ሪሊ ምንም ባላነበው ደስ ይለኛል አንተ ምጽፎ ነገር ምንድን ነው። ቅድም ሃይማኖት ሲናገር አንድ ነገር ምን ትዝ አለኝ። አቤ ተኩቻው የሚባል አማርኛ የሚጽፍ አንድ ወገናችንን አለ። በጣም ፕሮሊፊክ የሆነ አማርኛ ቅኔ ይጽፋል። እንደ ድሉ ዘገየ ነው አማርኛው፣ በጣም ጎበዝ ነው። እና እዚህ ስጋይ በቅርብ ጊዜ ከኢትዮጵያ ጠፍቶ ወደ ኬንያ ሄድና በቅርብ ጊዜ ወደ ኖት በቅርብ ጊዜ ስል ኢን ዘ ፓስት ቱ ይርስ ማለት ነው፣ ግን በቅርብ ጊዜ እሳት ገብቶ ነበር። እሳት ኢንተርቪው የሚባል ቀርቦ ለንደን ከገባ በኋላ ኢንተርቪው አደረጉት እና ለንደን ስላየው ነገር አንደርዌይ ሰቦይውን፣ መንገዱ፣ ስፋቱ፣ ህንጻው ድሮ ጀው የተሰራ እሱ እያደነቀ ይነገርና ወያኔ አገራችንን እንደዚህ አድርጓት ምናምን ምናምን ይላል። በጣም የገረመኝ ምንድን ነው ዲስ ጋይ ዳዝን ነው ያ የለንደን ሰቦይ መቼ እንደተሰራ እንዴት እንደተሰራ አያውቀው። በጣም የሚገርመኝ ኦነስትሊ ሂ አድማየርስ የለንደንን የከተማ ኤርበን ፕላኑን እንዴት እንደተሰራ በጣም ያደንቀዋል። በቃ እና አፕሪሺየት ያደርጋል ገቨርንመንቱን። እና ሂ ዋስ ትራይንግ ቱ ኮምፔር ዊዝ ሶሻል ሪያሊቲስ ወይ ኦፍ ላይፍ ኢን ኢትዮጵያ። በጣም የሚገርመኝ ዲስ ጋይ ኢትስ ላይክ ከርስ ፍሮም ሄቨን ቱ ሂር ሂም ሰይ እንደዛ ምናምን ነገር ማን እንደሰራው መቼ እንደተሰራ እንዴት እንደተሰራ አይገነዘብም። ሰው ነው ሀብት የሚፈጥረው። በአንድ ሶሳይቲ ውስጥ ዌልዝ የሚፈጥረው ዜጎች ናቸው። ገቨርንመንት ፕላን ያወጣል፣ ህዝብ ደግሞ ይሰራዋል ማለት ነው። የገቨርንመንቱ ፖሊሲ ከህዝቡ ፍላጎት ጋር አብሮ የሚሄድ ይመስለኛል። እና ኢትዮጵያ ውስጥ ያሉት ፕላኖች በአጠቃላይ ገቨርንመንቱ ኢንጌጅ የሚያደርጋቸው የሚሰጣቸውን ፕራዮሪቲዎች እኔ ሳይ አይ ቲንክ ዌስተርን አገሮች ድሮ የሰሩትን ነገር ኢትዮጵያ ውስጥ እንዲሰራ የሚያደርግ ነገር ነው። እነሱ ያደረጉትን ነገር ነው ኤግዛክትሊ የሚያደርገው ያለ ዌን ዩ ሉክ አት ኢን ዋሽንግተን
ይሄ ዋሽንግተን ሞኒመንት ስታዩት፣ ዋይት ሀውስ ስታዩት፣ ይሄ ኮንግሬስ በጣም ትላልቅ የሆኑ ላንድ ማርኮች ስታዩቸው ዲሲ አካባቢ በባሪያ በስሌቭ ሌበር የተሰሩ ናቸው። ጥንት ነው የተሰሩት፣ ጥንት ነው የተሰሩት። ኢፍ ዩ ካም ቱ ኒውዮርክ ደ ሰብዌይ ዋዝ ቢልት ድሮ 120 ዓመት አለው ከተሰራ እና ይሄ ከዲሞክራሲ ጋር የሚሄድ ነገር አይደለም። ፎር ዛት ማተር የስ ዊ ኒድ ዴሞክራሲ። በአሁኑ ጊዜ 21st century development የዲሞክራሲ ጉዳይ አብሮ ነው የሚታየው ከዴቨሎፕመንት ጋር። ኢስ ፓርት ኦፍ ዳት ዴሞክራሲ ደ ሰብሴት ኦፍ ዴቨሎፕመንት። ነገር ግን አንዳንድ ጊዜ የፕራዮሪቲ ጉዳይ ላይ እኔ በጣም ይገርመኛል። ኢትዮጵያ ውስጥ ሞር ዳቦ ይፈለጋል፣ ሞር ትምህርት ቤት ይፈለጋል፣ ሞር ጤና ይፈለጋል፣ ሞር መንገድ ይፈለጋል፣ ሞር ፋንክሽናል የሆነ ሲስተም ይፈለጋል። ኮራፕሽን አንደር ኮንትሮል መምጣት አለበት እና whenever I read or hear about Ethiopia, what's going on, የሚጻፈው ጽሁፍ ምናምን ሳይ እንደውም አንዳንድ ጊዜ በጣም እነፈታለሁ፣ ደስ ይለኛል፣ ይነሽጠኛል ማለት ነው ሆነስትሊ። እና ዲስ ጋቨርንመንት ይቺ ሀገር በአሁኑ ጊዜ ኢቨን በኢንተርናሽናል ሚዲያ የሚጻፉ ነገሮችን ስታዩ የሚያመረቃ ነገር ነው። በበጎ ነው የሚጽፉት። ፎር ኢንስታንስ ኢትስ ዘ ጋቨርንመንትስ ፖሊሲ ኦን አባይ፣ በጣም የሚገርም ነገር ነው። ወይ ኮንትራስት ዊዝ ኢጅፕት እና የገቨርንመንቱን ስታንስ ያለውን ዴቨሎፕመንት ፕላስ ደግሞ ገቨርንመንቱ የወሰደው ቦልድ የሆነ አክሽን ከህግ አንጻር ፕላስ ደግሞ ከአውትካሙ አንጻር ያ ነገር ሲከናወን ለኢትዮጵያ የሚያመጣው ጥቅም፣ በሪጂናል ኢኮኖሚክ ኢንቴግሬሽን የሚያመጣው ጥቅም አይ ቲንክ ስታዩት ይህ ገቨርንመንት በጣም ዋይዝ በሪዝን የሚሄድ መንግስት ነው ኦነስትሊ። እና ዋይል ዩ ኖ ኢትዮጵያውያን ወንድሞቻችን መቃወሙ ዩ ኖ ከጥላቻ በጸዳ መንገድ ይህችን ሀገር በጣም ነው ኢንፈሳይዝ ማድረጋት። ከጥላቻ በጸዳ መንገድ አንድን ሀሳብ በሌሎች ላይ ኢምፖዝ ከማድረግ በጸዳ መንገድ አይ ቲንክ አማራጭ ሀሳቦች መደመጥ አለባቸው። እኔም በጣም ነው የምደግፈው እንደዚህ አይነት ሀሳብ እና ያ ነው የማይሆን እና ሃይማኖት ብትችል ሲመች ሌላ ጊዜ ይሄ ጋዜጣ ምናምን የሚሸጥበት ቦታ ሄደ እስቲ ምን ምን ጋዜጦች አሉ፣ ይሄ ነጻ ሚዲያ ኢትዮጵያ ውስጥ የለም የሚሉ ሰዎች አሉ፣ ክሪቲክ የሚጽፉ ሰዎች ኦንላይን ላይ ፕሪንት ከሚሆኑት ባሻገር ማለት ነው የሚሸጡ ካሉ ስማቸውን ምናምን ብትነግረን አንድ ጊዜ ሲመች በጣም ደስ ይለናል ማለት ያህል ነው ወንድሞቼ። ከዛ ውጭ አባውት ጀስቲን ኢትዮጵያ ኢዝ ኢንተርቪው ዊዝ አምባሳደር ሀይል ኦኬ። እና ወንድሞቼ እንደዛ ለማለት ያህል ነው። አይ ቲንክ ዩ ነው ይሄ ሁሉ ነገር የምናየው ደስቲ የሆነ ነገር እየጸዳ ነው። ይሄ አቧራው ራብ እያለ ነው ያለው። ትረስት ሚ ኢትዮጵያ ኢዝ ኢን ጉድ ሃንድ። ሁሌ አገራችን ውስጥ ቻሌንጅ ይጠፋል ማለት አይደለም። ኖ ማተር ዋት አባይም ቢሰራ ግልግል ግቤ አስርም ቢሰራ መንቤት ቻሌንጆች ይኖራሉ። ነገር ግን ኢትዮጵያ ሀዝ ሪች ወደ ኋላ መመለስ የማትችልበት ደረጃ ላይ ደርሳለች። ስልጣን በባለት ቦት ብቻ ነው ከአሁን በኋላ መገኘት የሚገባው። ይሄ በማስፈራራት ወያኔ ሆዳም ሸጠ፣ ቆረጠ፣ ተሰቀለ ምናምን የሚለው አነጋገር የነተበ አባባል ነው። ቦታ የለውም የሚል እምነት ነው ያለኝ። ማይክ ፍሬ ወንድሞቼ፣ ያ እንደዛ ነው። እንትና ሲፈን ያው እንደዛ እያልክ ትሞታት አለ። ማይክ ፍሪ ባክ ኦኬ። ቤኒ ትይዘዋለህ? ቤኒ ያለ አንዳንድ ቤኒ ኦኬ፣ ትይዘዋለህ? ኦኬ፣ ከዚያ በኋላ ከአንተ ቀጥ ትሩ ዲሞክራሲ ከኔ ቀጥለህ ነው። ክሮስ፣ በጣም እኔ ኦልሞስት እንደ ተማሪ እንትን ይዣለሁ፣ ደብተር አዲስ ገዝቼ መጽሐፍ ልጀምር ነው በእውነት። እና እየተማርኩ ነው ለማለት ነው። አቤል ኤክስ ዋይ ዚ ሃይማኖት መቼም በጣም እያስተማሩን ስለሆነ እኔም መሰላችሁ፣ እኔ እውነት ነው የምወደው። ምክንያቱም እኔ የሚያስተምሩኝ ሰዎች በእውነት ክሬዲት መስጠት ያለብኝ ክሬዲት እና እየተማርኩ ነው። እስቲ እንትና ለማለት ፈልጌ ነው። ክሮስ ጥያቄ አለ? ከክሮስ በፊት ግን እንትና አለ፣ GERCHAL20 ከእንትና በፊት ነበር። ፍሎሪያ እያለሽ፣ ፍሎሪያ አይ ቲንክ ተኝታለች መሰለኝ። ፍሎሪያ ፍሎሪያ አለሽ? ኦኬ፣ የለች ማለት ነው። ኦኬ እንትና 20 ማይኩን ያዘው። ከዛ ክሮስ ፋየር ሚሚ ትሩ ዲሞክራሲ
ترو ديموكراسي عندي متصفاتشون نغروچ بنات راس انت يو نو ايه فري روم نو ترو ديموكراسي يا منغست دغافيوچ ايدلنم اوپوزيشنوچ وير جست فري ايثيوبيانز ديسكاسينج اون ايشوز بيزد اون ايشوز انا بليز ليتس نات انسالت ايتش اذر ترو ديموكراسي ايديا كالا ايديا نقبلالن ሃይማኖት አንድ ጥያቄ ሜቢ እስከ ትሩ ዲሞክራሲ ድረስ ከትሩ ዲሞክራሲ ፒፕልስን ጥያቄ አለ ፒፕልስን ቅድሚያ መስጠት ይኖርብኛል እስቲ አንዳንድ አሳይ ጥያቄ ነው ኦር ዲስከሽን ኦኬ ትሩ ዲሞክራሲ ጥያቄ ነው ኦር ዲስከሽን ኦኬ ኖ ኖ አይ ኖ አይ ኖ ዊስፐር አይ ኖ ትሩ ዲሞክራሲ ጥያቄ ኦር አም ጎይንግ ዲስከሽን ኦኬ እንትና ጥያቄ ያላችሁ እስቲ አንዳንድ አሳዩኝ እጃችሁን ካወጣችሁ ጥያቄ ያላችሁ ሰዎች ኦኬ ኦኬ ጉድ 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 ትሩ ዲሞክራሲ ኦኬ ኦኬ ጥያቄ አንድ ነው ያለው ሁለት ጥያቄ ነው ያለው ኦኬ ክሮስ ፋየር ኤንድ እንትና GERCHL 20 እና ክሮስ ፋየር ከዛ በኋላ ሃይሜ የዛሬውን መጨረስ እንችላለን ወገን مايكل انانت اوكي ثانك يو ثانك يو براذر ኛ ኳሳባችን መስጠት ከወንችላለን ምንድነው ተራ ጠብቁ እንጂ እንዴት አይነት ነገር ነው ሰላም ናችሁ እንዴት ናችሁ መቃወምም መደገፍም እኮ እኛ እኮ ይሄ ይሄ ሩም በጣም ጥቆንጆ ጥሩ ሩም ነው ሀሳባችን እንደነገለጽ በኢትዮጵያውነት ማለት ነው እንጂ እኛ ምናመጣውና ምንቀይረው ነገር የለም እኛ እዚህ ውጭ ሀገር ነው ያለነው ስለ ሀገራችን ነው ማውራት እንፈልገው ደሞ ስለ ሀገራችን ስናወራ ደግሞ ጥሩውንም መጥፎውንም ያወራን መሄድ አለብን ያለ ማዳለት ያለ ዘር መንካት በአንድነት ኢትዮጵያዊ በአንድነት ሁነን ነው መነጋገር ያለብን ችግር ካለ ችግር አለ እንላለን ችግር ከሌለ ደግሞ ችግር የለም እንላለን ግን ኦልሞስት ችግር አለ ሁሌ ችግር አለ ባይ የስ ክሮስ ፋየር አውቃለሁ 7 ሚኒት የስ እና ምንድነው አገራችን ኢትዮጵያ አገራችን ጥሩ ነገር አለ ብለን ብንል ምን ችግር አለው ነው ምለው ችግሩ ምንድነው አገራችን በእድገት ላይ አለ ብንል ምንድነው ችግሩ? ችግሩ ምንድነው? እስክንገሩኝ እስኪ። አገራችን ስራ እየሰራ ነው። መንግስታችን ስራ እየሰራ ነው። እዚህ አገራችን ቀደም አቤሌክስ ብራዘር እንደተናገረው እንደዚህ ተሰርቷል እንዲህ ተሰርቷል እንዲህ ተሰርቷል ብሎ በኋላ ደግሞ ወያኔ ብሎ እንደገና ደግሞ ተመልሶ እንዲ ወያኔ ጋር ምንድነው ወያኔ ወያኔ እኮ ያለው እኮ ትግራይ ነው ወያኔ ያለው እኮ ትግራይ ክልል ነው ኢትዮጵያ ውስጥ አጠቃላይ አይደለም ያለው እድገት አለ ኢትዮጵያ ውስጥ አው እድገት አለ የማይካድ እድገት እኛ እኮ ኢትዮጵያ እኮ ከዜሮ ተነስተን እኮ ነው እዚህ ላይ ደረሰችው ይሄን እንዳትረሱ ድሮኮ በደርግ ጊዜ እኮ ከትግራይ ወደ አዲስ አበባ ለመድረስ እኮ 3 ቀን ነው የሚፈጅ አንድ ሁለት ወር ነው የሚፈጅ አንድ ዛሬ ግን 3 ቀን ትገባለ ምን ስለሆነ ነው በጥሩ መንገድ ስለ ሰላም ስላለ አይደለም እንዴ ከኤነርጂ ኤነርጂው ደግሞ ብዙ ኢትዮጵያ ደግሞ ብዙ ኤነርጂ ደግሞ ፓወር ያፈነጨች ነው ምንድነው ከዚህ በላይ ምን እየተደረገ ነው መንግስታችን ደግሞ ለዲያስፖራ ብሎ ያዘጋጀው መሬት አለ ሉናት ስሩ ተጠቀም በት ያለ ነው ፕላ ትሩ ዲሞክራሲ የምትባል አንተ ዝም ብለህ ስማ አት መጻፍ ትችላለህ አይ ዶንት ኬር ግን ዩ አር ዝም ብለህ ነህ አንተ ወይ በኋላ ማይክ ይዘህ ትናገራለህ ዝም ብለህ ፕሮፖጋንዳም ምየም ፕሮፖጋንዳ ነው እኔ ፕሮፖጋንዳ አይደለም ወል ጥቂትስ ከመያም ድረስ እኔ እናገራለሁ ተናገር ይያውጣና ተቃውመኝ ትክክል አይደለም በል ዝም ብለ ብብብ ማለት አይደለም
عندنا أنت عينت إنه أنتي لماتنا أنتي ت ت يه ده يجيب تام ماس فلقات. سلزي يقول يقول لكو. أجراتين إثيوبيا بزيس أتلاي. Thanks God. وده أتجت يتجوازيتنو. سو يتنك ساك نا جديتا نا مكفل اللبن واغا this generation مكفل اللبن the next generation دقمو تقري ديهون نكلال نملوني نا جن this time تبابرن اغراكين كالاسد دقن باستكر ما نم ياساد دقو for example let's talk لمسالين تركو يشالو زي اغر مروكو يشالو اغراكو يودالو አግራቾ ሲወደደሙ ገንዘብ ይልካሉ ኢንቨስት ያረጋሉ አግራቾ እንደዚህ ያሉ ያሳድጋሉ እዚ በፖለቲካ ተከፋፍለን ተከፋፍለን በወገን በምንም ተከፋፍለን አይ አም ኖት ራሲስት አይ አም ኖት እኔ ኢትዮጵያዊ ወገናችሁ እንደናንተ ነኝ ግን የስልጣን ጉዳይ ነው ምንድነው አይ ዶንት ኬር አማራም ይምጣ ኦሮሞም ይምጣ ከሰማይ መጥቶ አንድ ግዛ አይ ዶንት ኬር ግን ለምን እውነታን እናገር የኔ የኔ ወይስ የኔ አባ ገመዳና ያ ዶክተር ገመዳና የኔ ለመነ ፕሮፓጋንዳ ደስ ብሏችሁ ነው እነሱ እኮ ተስፋ ይቆረጡ ፖለቲካን ቆናችሁ እኮ ይሄ ህዝብ ለምን አንስብለትም ይሄን ዳ ህዝብ ለምን አናስብለትም ህዝብ እኮ እንዴት ያልፍልኛል ብሎ እኮ እየጣረ እኮ ነው ፕሮፓጋንዳ አይደለም እኔ ፕሮፓጋንዳ እኮ አይደለም ኖሮ ስማ ወንድሜ ስማ ያልከው የደርግ አገዛዝ እኔ አቀዋለሁ ቀይ ሽብር በነጭ ሽብር ያፋፋ ይፋፋ ማሚያለ ሲደፋ አይዋለሁ አይቻለሁ ገባ ዛሬ ግን በነጻነት እንነጋገራለን እ ገብቷል ፕሮፓጋንዳ የምትለኝ ሰላም ፒስ ያመጣልህ መንግስት ነው ያለው ወንድሜ ስማ ትሰማ እንደሆነ ጆሮ ካለ ትስማ አይን ካለ ደሞ ይተመልከት this government ዲሞክራሲ የሆነ government ነው brother ንንገረ green የሆነ government ነው ለልማት የተዘጋጀ government ነው ከድህነት እንወጣለን ብሎ የሚታገል ያለ government ነው አባይ ተገድቦ አባይ ገድበን ደግሞ እኛ ደግሞ ኃይላችን ወደ ውጭ ኤክስፖርት እናደርጋለን ብሎ ሚታገል ገበርመት ነው ያለን thanks god hallelujah ነው ምንለውኛ አሁን so ሰባት ደቂቃ ሲሞላኝ ሰባት ደቂቃ ሞልቷል በለኝ cross fire brother ስለዚህ አንደኛው 7 ደቂቃ አልፏል ሁለተኛው 7 ደቂቃ ያው ጨርሳል ጨርስ ነው ቶሎ አንድ ሁለት ደቂቃ ልስጥና ክሮስ ፋየር አለ ሃይማኖት መሄድ አለበት ሃይማኖት መሄድ አለበት ኢትስ ቱ ሌት ያለበት ኦኬ ወጣ ትሩ ዲሞክራሲ ጋር ሌላ ሩም እየተጨቃጨቃችሁ እዚህ ይዛችሁ ትመጣላችሁ አይደል ትሩ ዲሞክራሲ ክሮስ ፋየር ማይኩን ያዘ Okay, okay. Thank you, thank you. Yeah, we're going to the point that he'd yisemma lemhonu. And yisemma kona and then the fitness, the fast, please. You know, 30 seconds is gone. Okay, Amir Awa. Ni wode hai maru tintin nam yihidu. Bama jemmari adara ya. Terrorism in batamalaka tidirragaw. Angidi an nagar in mind maasebi alabin mindin nou. and common የሆነ currency መኖር አለበት engage እንዳደርግ ስንነጋገር ተቃዋሚውም has to accept a currency which is internationally accepted ደጋፊውም እንደዛ ነውና by definition ነው ማለት አንደኛው እንትን ተቃዋሙ ነጥብ እንዲያውም በርግጥ ቴሮሪዝምን በተመለከተ ሁለት አይነት ሁኔታዎች አሉ ቴሮሪዝም በተመለከተ especially ከአልካይዳ እና ከተለያዩ affiliations ጋር በተያያዘ ሁኔታ ነበር intended ሆኖ የመጣው እና ይሄ patriot actም ብዙ አይነት እንትን አለው the public knows and the public doesn't know በሚል እንደ constitutional እንትኖችን you know የተማርኩ ነውና ያንንም ይያየው ነው anyway
ኢትዮጵያ ውስጥ ያለው የቴሮሪዝም አክት ጀስት አንዳንድ ጊዜ አቢዩዝድ ነው የሆነው፣ ሚስዩዝድ ነው የሆነው። አፕሊኬሽኑ ለራይት ቪክቲምስ ሳይሆን ለሮንግ እንትኖች የሚሆንበት አጋጣሚና ጊዜዎች አሉ። ቢካዝ አሁን አንድ ሰው እዚህ ሊከራከር የሚፈልግ ኢቨን ዩናይትድ ስቴትስ ፓትሪዮት አክት እንኳን ብዙ አይነት እንትን አለው። አሁን ይሄ እንትን እንዲሆን እና በመጀመሪያ ደረጃ የተያያዘው ዲነግዴ ካመጣው ፖይንት ነበር። ዲነግዴ ያመጣው ፖይንት ምንድን ነው? ሰዎች ከዚህ በፊት ኢንቨስት ካደረጉ በኋላ በተለያየ ሁኔታ ንብረታቸው እስከ መወሰድ ድረስ በሚወጡ የተለያዩ ማንዴት ንብረታቸው ሁሉ ስለሚወሰድ ምን አይነት ጋራንቲ ያላቸው የሚል ነው። እና ሃይማኖት ሄደህ ዲፋይንድ እያደረክ ያለው ቴሮሪዝም ነው። እና ቴሮሪዝም አክሰፕተብል አይደለም። የኢትዮጵያ የቴሮሪዝም ዲፊኒሽን አክሰፕታንስ የለውም በዩናይትድ ስቴትስ ስታንዳርድ ወይም በዌስተርን ስታንዳርድ። አይ ሃቭ ፕሩፍ ፎር ዛት ቢካዝ ዶክተር ብርሃኑ ነጋ ተጠርተው ማለት ነው፣ እንደዚሁም ማነው ኦዘር ጋይዝ ሾው አፕ ቱ ዘ ኮንግረስ ነው ዩናይትድ ስቴትስ እንትን ውስጥ ገብተው ዋይት ሀውስ ድረስ ገብተው ነው ሂሪንጋቸው የተሰማው። ማለትም ዩናይትድ ስቴትስ ዲድ ናት ባይት ገብተዋል። ሃይማኖት ዲድ ናት ባይት ዊ ዶንት ሃቭ ኤ ኮመን ከረንሲ ፎር ዛት ዲፊኒሽን ማለት ኦባንጋ ሶ እንግዲህ ኢማጂን ሃው ዘ አዘር ስታቲስቲክስ ዘ አዘር ኢንፎርሜሽን ዊ አር ፌድ ኢን ኮመን ከረንሲ ውስጥ ከሌለ ኦነስቲ አይኖርም፣ ኢንቴግሪቲ አይኖርም፣ ኦል ዚስ ካይንድ ኦፍ ቲንግስ አይኖርም ማለት ነው። እና አንተን ዳይሬክትሊ የምጠይቅህ ለምሳሌ ያህል የኢትዮጵያ መንግስት እንዳልከው ኢምፖዝድ ባይሆንበትም ሰች ኤንድ ሰች ቲንግስ ማድረግ አለብህ። ሲቪል ራይትንስ በተመለከተ ሂውማን ራይትንስ በተመለከተ ቤንችማርክ የተደረገላቸውን ያደርጋሉ ወይ? የአሁኑ ገቨርንመንት ያንን ደግሞ አክሴፕት አድርገው ልክ ቴሮሪዝምን አክሴፕት አድርገው እንዳደረገው ሂውማን ራይትን እና የሌሎችን እንትኖች በተመለከተና ከአርባ ሺህ በላይ የሆኑ እስረኞች ያሉባትን ይችን ሀገር ወደ ሲቪል ራይት የሲቪል የሰብአዊ መብቶችና የተቃዋሚ መብቶች የሚጠበቅበትን መድረክ ይከፍታል ወይ ነው ብለው ፖይንት ብላንክ ሚስተር ሃይማኖት መልስልኝ እባክህ። ታንክ ዩ። እሺ፣ ይሄ መጨረሻ ይሁን ማን ነው? ሆፕፉሊ አላው ታደርጉኛላችሁ። ቤኒ ወንድሜ ክሮስፋየር ጥሩ ጥያቄ ነው የጠየቀኝ። እያንዳንዱ ሀገር የሽብር መከላከያ አክት ህግ ያውጣ ተባለ እንጂ እያንዳንዱ ሀገር የሚያወጣውን የቴሮሪዝም አክት አሜሪካን ፈቃድ ጠይቆ አሜሪካን ያጽድቅለት አልተባለም። እያንዳንዱ አገር ከራሱ ሁኔታ በመነሳት ከራሱ ጭብጥ ሁኔታ ከመነሳት ኢንተርናሽናሊ አክሰፕተብል የሆኑ ስታንዳርዶችን፣ ህጎችን አትሊስት ሪዝነብሊ አውጥቶ በየቦታው ያለበትን ችግሮች ይፍታ ነው ቤዚካሊ የሚለው። እሺ ይሁን። ክሮስፋየር ፈረንጆቹ ኢምፖዝ ሊያደርጉብን እንደሚፈልጉ ብዙ ነገር ላይ እዚህም ላይ ሱፒሪየር የሆነ ካልቸር በቴሮሪዝም ይኖራቸዋል። በህጉም በስርዓቱም በምኑም ምዕራብ ሀገሩ ትረመንደስ የሆነ ልምድም ባህልም ቫሊዩም አላቸው። ይሄ ኖ ኮስችን አባወዳል። ምንም የማያጠራጥር ጉዳይ ነው ማለት ነው። ይሄ ኢትዮጵያን ቴሮሪዝም አክት እኔ ዲፌንድ ሳደርገው አንድ አግባብና ህጋዊ ነው አስፈላጊም ነው ብዬ ከሀገሬ ኢንተረስትና ጥቅም ላይ ተነስቼ ነው። የግንቦት ሰባት መሪ የሆኑትን የተከበሩ ዶክተር ብርሃኑ ኮንግሬሽናል ሂሪንግ ላይ ስለተቀበሉ የኢትዮጵያን ቴሮሪዝም ህግ ውድቅ አድርገውታል የሚል ግምትም ካለ በጣም ተሳስተሃል። ኢትዮጵያ ከምዕራብ ሀገሮቹም ጋር ሆነ
ከሌሎች አገሮች ጋር በቴሮሪዝም አካባቢ በተለያየ ኬዝ ይነጋገራሉ። እንደዛውም ደግሞ ልዩነት ይኖራቸዋል። እንደዛው ልዩነት ይኖራቸዋል፣ ዲፍረንስ ይኖራቸዋል። ሁለት የተለያዩ አገሮች ናቸው ማለት ነው። አዘማተሮ ፋክት ጠቀሜታው የበለጠ ለኢትዮጵያ መንግስት የሚያሳየው ጠቀሜታ የሚያሳየው ያሉበትን ችግርና ምንም በሚመለከት ሲግኒፊካንትሊ ምዕራብ ሀገር እንዲረዱ ያደርጋል። ከዛ ባሻገር ግን ምዕራብ ሀገሮች ደግሞ የራሳቸው ፎሬን ፖሊሲ ይኖራቸዋል። እኛም ደግሞ ማንቀበለው ሊኖር ይችላል። አቅሙ ካለን አቅም ያስፈልጋል። እዚህ ላይ ወንድሜ አቅም ያስፈልጋል፣ መስል ያስፈልጋል። ትንሽ ቅድም ያልነው ድሃ ህዝብ ነን ያልኩት ከዚህ ነው። በዚህ በቴሮሪዝም አክት ላይ ብቻ አይደለም፣ በተለያየ ነገር ላይ አቅም ያስፈልጋል ማለት ነው። ደብል ስታንዳርድ አላቸው። የራሳቸውን ናሽናል ኢንተረስት አድቫንስ ያደርጉብሃል። አንተም ደግሞ እንደ አቅም እንደ ምን ትሰራለህ ማለት ነው። ቅድም ግን ነግሬሃለሁ፣ ክሮስ ፋየር ቅድም የነገርኩ እያንዳንዱ ኬዝ አቢዩዝ ላይ አይደረግም አይደለም ያልኩ። እያንዳንዱ ኬዝ ግን አጥንተን መረጃና ፋክቶች ይዘን በፍርድ ቤት የተካሄደውን ውሳኔዎች፣ ክርክሮች አጥንተን በዛ መልክ ኮንቪንስ ብታደርገኝ በጣም ደስ ይለኛል፣ በጣም ደስ ይለኛል። አብ ኖ ፕሮብሌም ወዳል። ይሄ ህግ፣ ይሄ ቴሮሪዝም አክት አቢዩዝ አይደረግም ብዬ ብላይንድሊ ማመን ሰው አይደለሁም። ከሆነም ደግሞ በተቻለ መጠን መቀየር ስልህ ህጉ ሳይሆን ሬክቲፋይ መደረግ አለበት ብዬ የሚያሳስበኝ ነው። በዚች ሀገር ላይ ስኖር የማንም የኢትዮጵያ ዜጋ መብቱ ተገፎ ምን ብሎ በንጹህ የሚኖርባት ሀገር ናት ብዬም ደግሞ የማምንልህ አይደለሁም። ስለ ህገ መንግስቱ ጠቀስክልኝ፣ ታውዘንድ ኤንድ ታውዘንድ ኬዝስ እነግርሃለሁ፣ በየክልሉ በየምኑ በየምኑ በየቦታው። ጠዋት ስወጣ ራሱ የቀበሌ ፖሊስ ሁሉ በጥፊ ሊመታኝ ይችላል፣ መብቴና ምኔን ካላወቁ። ይሄ ነገር አይካሄድም ብዬ አይደለም ምን የምከራከር፣ ግን ትግልና ሂደት የሚጠይቅ ጥያቄ ነው ነው ግልምጫው አለም መቱ ሊኖር ይችላል አለም። ግን ስናወራ ኬዝ ባይ ኬዝ እንሂድበት ነው ምን። አሁን ኬዝ ወንድሜ የሌለህ የምመለከተው 40 አስገኝ። ያለፈው ጊዜ 48,000 እስረኛ በኦሮሚያ ክልል ተብሎ ሰማው። ወዲያው አንገበገበኝ ይሄ ጥያቄ። ትንሽ ማጥናት ፈለኩ። 48,000 እስረኛን የሚይዝ በኢትዮጵያ አጠቃላይ በጭራሽ እስር ቤት የለም። ዳቦ ማቅረብ እንዴት ከባድ እንደሆነ ታውቃለህ? ለ48,000 እና ለ40,000 ለምትለው ፕራክቲካሊ ሮንግ ልትለኝ ትችላለህ። ሮንግ ልትለኝ ትችላለህ። ጀጅመንትህን ምን አላረገው ለነሱ ሰዎች ዴይሊ አንድ ዳቦ መወርወር ከባድ እንደሆነ ታውቃለህ? ዘጠና ሰባት ኢሌክሽን የቅንጅት ጊዜ ማሲቭሊ ሰው ህጻናት፣ ልጆች፣ ምኖች በሚሰበሰቡበት ሰዓት አኮርዲንግ ቱ ኢንፎርሜሽን አይ ሃቭ ዊች ደግሞ ያየሁት ምን ያለ በዛን ጊዜ እስር ቤት 36,000 ቶታል ለመሰብሰብ እስር ቤት ብቃት ሳይኖር ካምፕ ተፈጥሮ ነው ወንድሜ፣ ካምፕ ተይዞ ከሁለት ቀን በኋላ እና ሰዎቹን መልቀቅ የሚያስፈልግ ቶሎ ቶሎ መልቀቅ የሚያስፈልግበት ሁኔታ ነበር። ኢትስ ጀስት ኢምፖሲብል። ፕራክቲካሊ ነገሩን አትመለከቱት። ፊገሩን ግን ስትወረውሩት ዝም ብላችሁ ትወረውሩታላችሁ። በካምፕ ደረጃ ነው ያንን ህዝብ በሙሉ ያንን ለመሰብሰብ የተቻለው። በእስር ቤት ደረጃ እንኳን ልትይዘው ምንድን ነው አትችልም። ዩ አር ፓርት ኦፍ ቲፒኤልኤፍ ያንተ ግምት ነው እንግዲህ። አንተን የሚያስደስት ነገር ወንድሜ ላጎርሰህ አልችልም። የሚሰማኝን ነው መናገር።
ያስቸግረኛል። ሶሪ 36000 ወጣቶችን ነው በዛን ጊዜ ሰብስቦ በካምፕ ደረጃ 48000 ኦሮሚያ ክልል ውስጥ ሰዎች ታስረዋል ብለው የኦሮሞ ሌፍ እና የኦሮሞ ኤክስትሪሚስቶች ፕሮፓጋንዳ እንዴት ነው ብዬ ቀረብ ብዬ ዶሴ ሳገላብጥና ስጠይቅ ሪያሊቲው ሌላ ነው። ለነገሩም እንደ ጅል ተቆጠርኩ ራሴ ያለማሰቤ። እንዴት ነው ዳቦ ከልቤ ነው አሚር፣ ከልቤ ነው። ስለዚህ ህገ መንግስቱ ላይ ያሉ ቤዚክ የሆኑ ዩኒቨርሳል ሂውማን ራይት ዲክላሬሽን መብቶች በሙሉ የኢትዮጵያ ህገ መንግስት በሙሉ ከላይ እስከታች በኢትዮጵያ ክልሎች በሙሉ ተጠብቀው ፋርተው ይገኛሉ የሚል አይደለም ያሉ። ነገ እኔ ፐርሰናሊ ይሄ መንግስት በአትሊስት በራዕይ በቪዥን በፕሮግራም የምደግፈው ነገ ቪክቲም እሆናለሁ። የሚነሱ ግን ኬዞዎች ወንድሜ ከተነሱ የእስክንድር ነጋ ጉዳይ ከተነሳ የአቶ እስክንድር ጉዳይ ምን ነበር ብለን ዲቴይል እንሄድበት፣ ዲቴይል ኬዙን መሄድ፣ አቶ አንዳለምን ዲቴይል መሄድ፣ ዲቴይል እንማርበታለን። ሊጋል ማይንድድ የሆነ አመለካከት ይኖረናል። አሁን ወንድሜ ክሮስ ፋየር አንዱ ያስቸገረውን መሰለ ኢትዮጵያን ፖለቲካል ዳያሎግ ውስጥ አንድ ቁጥር የሚባል ነገር የለም። አሃዝ የሚባል ውይይት ቀርቷል። አሃዙ በዘብጣ መተነው እንዳሻችን ነው የምንወረውረው። አሁን የኢትዮጵያን የፖለቲካል እና ዲሞክራቲክ ኤንቫይሮንመንት አናላይዝ ለማድረግ ነምበር ያስፈልጋል። የኢትዮጵያን የኢኮኖሚክ ዴቨሎፕመንት ለማውራት አሃዝ ያስፈልጋል፣ ቁጥር ያስፈልጋል። አሁን ማን ነው ደፍሮ የአሜሪካን ኢኮኖሚ ዝም ብሎ እንዳሻው የሚናገር? እኔ የለኝም የካፓሲቲ። ጥናት፣ ነምበር፣ እውቀት ምን ይጠይቃል? ኢትዮጵያን ኢኮኖሚክ ዴቨሎፕመንት የደረሰበት ደረጃና ያለበት አሃዝና ቁጥር ከሌለ ዩ አር አውት ኦፍ ኢት። በዘብጣ ግን እየመታ ነው ነው እንዳሻችን እየተነጋገርን ነው። እና የደረስንበት የኢኮኖሚክ ዴቨሎፕመንት ደረጃ የእድገት ደረጃችን ይህንን ሪኳየር የሚያደርግ የፖለቲካል መብቶች አካባቢ ችግሮች አሉ አሉ። እነሱም አንተ ያለን ወንድሜ ኮንሰርን እኔም አለኝ። አሁን ለምሳሌ አለ የተቃዋሚ ፖለቲካ ፓርቲዎች ዲሞንስትሬሽን፣ ተቃውሞ ሰልፍ ማሰማት፣ ብሶታቸውን ማሰማት የሚለው በጽኑ የማምንበት ጉዳይ ነው። እኔ በየሳምንቱ ገና ይካሄድ ባይ ነኝ፣ እስከሚሰለችን ድረስ ቋቅ እስከሚለን ድረስ በየሳምንቱ። አንዱ ችግራችን ግን ምን መሰለ ክሮስ ፋየር፣ አንድ ኤግዛምፕል ልስጥ። ቦስተን ማራቶን ላይ ቦምብ ፈነዳ ሲባል እዚህ ከተማ አዲስ አበባ ከተማ ስልክ በስልክ አጨናነቀኝ። ምን ነው ስላቸው አሜሪካን በቃ ስታግነንት ሆኖ አሜሪካ ተረብሾ ምን ያለ ነው አስመስለው የሚያወሩት። ያ 300 ሚሊዮን ህዝብ የተለያየ ክልል እንዳለው የተለያየ ህዝብ እንዳለው የተለያየ አስተዳደር እንዳለው የተለያየ ምንም ግንዛቤ አልነበራቸውም። አሜሪካ ቀጥ አለ ነው ያሉት ቦስተን ማራቶን። እኔ የተደረገበት ቦልስተን ስትሪት እና የኔ ሰፈር የጥቁር ሰፈር ነው ማታፓሩክ። ለልጆች እንኳን ብዙ አላሰብኩም፣ ቢኮዝ ፕሮክሲሚቲውን አይቼ ከቦታው ከማይልስ ምንም ነምበሩን ፊገር አድርጌ ልጆችና ቤተሰቦቼ አደጋ ላይ ሊደርሱ አይችሉም እዛ ቦታ ካልደረሱ። ያንን አይነት ፐርስፔክቲቭ መያዝ አለብን። ዳያስፖራ ፓልቶክ ላይ ደግሞ ያለው ትልቁ ችግር እዚህ ልክ እንዳለው ችግር ደሴ የተካሄደ አንድ ኮሽታ ኢትዮጵያ የተናጋች አድርጎ ነው የሚያወራው። ጎንደር አንድ ነገር ተካሄደ ኢትዮጵያ የተናጋች ነው መስሎት የሚታየው።
entirely completely ከፐርስፔክቲቭ ውጪ መውጣት ነው። entirely እኔ ኦሮሚያ ክልል ነበርኩ ዚስ ዊኬንድ ደሴ ጎንደር ምናምን የተካሄደው ምናምን among ordinary people አካባቢው ነበርኩ የሚያወራውም ሰው የለው it's just one event and what I think I don't እሱ ከክልል ክልል ቀርቶ ነው ማለት አዲስ አበባ ውስጥ በ9ና በ10 ክፍለ ከተማ ውስጥ አንዱ ክፍለ ከተማ የተካሄደውን ነው አርብለት ያለፈው አርብለት አንዋር መስጊድ ጩኸት ነበር ወካል የሚያሰሙ ኢትዮጵያን ወገኖቻችን ሙስሊም ወንድሞቻችን ወሃቢስት ፎሎወርስ የሆኑ የሚያሰሙ ነበር ከጎኑ ያለው ሞስክ መኖሩንም አቅም ነበር ጩኸቱ አም ቴሊንግ ዩ ኦቨር 100 በላይ የሆኑ መስጊዶች አሉ አርብ ለጸሎት የሚያርጉበት ቦታ ግን ዊቲንግ አንድ ቦታ የተካሄደው ነገር አዲስ አበባን ያመሰ ከዛም አልፈን አረ ጋምቤላም እንደርሳለን ጋምቤላም ወይኔ ያለን ፐርስፔክቲቭ እኔ ከልቤ ነው የምነግራችሁ በእንደዛ አይነት መልክ ነው ያለው ነው ማለት እና ፐርስፔክቲቭ እኔ ያለህን ኮንሰርን ወንድሜ አከብርልሃለሁ እኔ ሀብ ኖ ፕሮብሌም ምንም ችግር ሼር አደርጋለሁ ሰባብቶች ሞር እየተከበረ የሚመጣበት ዲሞክራሲ ሞር የሚገር እኔ በየሳምንቱ ዲሞንስትሬሽን አሁንማ ምልህ ሳይኮሎጂካሊ ሜካፕ ሁሉ እየተቀየረ ነው ሊደርሺፕም ጋር ይሄ ኤክስፐሪመንቴሽን ሞር ቢበዛልኝ ደስ ባለኝ ነበር እስቲ አንድነት ለዲሞክራሲ አዲስ አበባ ላይ ያድርግና ጥንካሬውን ያሳየን ደሴማ ላይ ያሳየን ስንት ሰው እንዳወጣ ጎንደር ላይ ስንት ሰው እንዳ ያለውን ምት ዜሮነት ያሳይልኛል እኔ ይበልጥ አም ፎር ዲሞንስትሬሽን አም ፎር እኔ ማይቻለው ስንቱ ቢዝነስማን ነው ደሴ ውስጥ ይወጣው ስንቱ ሪስፔክትድ የሆነ ሪሊጂየስ ማመር አሞንክ ከተለያየ ሃይማኖት መሪዎች ነው ይወጣው ደንግል እንዴ እኔ ጎማይ ሲፈነዳ 100 ሰው መኪና ይሄን የሚከብ ከተማና ካልቸርና ባህል ያለበት ነው ምንድነው የምትለው ጎማ ሲፈነዳ 100 ሰው ይሰበሰባል This is a fact will soon build up is another issue coming ወደፊት ይመጣል ሌላ ጉዳይ ነው እሱ እኔ ያንን ካላየው እንዴት ሐቆን እንዴት አርጌ ላቀርበው ነው እኔ ያልኩት አቤት ይሄ አቤት አደባባይ የሚባለው መስቀል አደባባይ የሚባለው ፌርሊ 500 ሰው ኳስ ይጫወት ታያል ኤኒ ታይም ድራይቭ ስታደርግ ወደ 500 ሰው ምን ያደርጋል ኳስ ይጫወታል ምን ይላል አሮ ነው ካሚንግ ሱን ስላልክ ስላልሽኝ ነገርኩሽ ማለት ነው እኔ በትንቢያ የምኖር ሰው አይደለሁም ለማለት ነው ቤዚካሊ የምለው ለሴት ግን ዋን ቲንግ መሰለ ክሮስ ፋየር ካልቸሩ ባህሉ ቫልዩ ምኑ ማደግ አለበት በቀደም ዕለትም አንድ ጥያቄ ጠይቄ ነግሬሃለሁ የኢትዮጵያን ማህበረሰብ የራይት መብቶቻችን ካልቸር ራሱ ሶሻል ኮዝ ላይ ቤዝድ ያደረገ ነው ብያለሁ ስለ ሶሻል ጀስቲስ ነው የምናወራው ከድሮ ጀምሮ ገበሬ መሬት ያገኝ ነው ያለው ብሔር ብሔረሰቦች እኩልነት ይኖራቸው ነው ያለው የሴቶች እኩልነት ይጠበቅ ነው የኢንዲቪጁዋል ራይቶች የኢንዲቪጁዋል ኤክስፕሬሽን ምናምን ሌትሊ የሚመጡ ናቸው ገና ትንሽ ዳቦና ትንሽ ህዳሴ ዳብ ትንሽ ኤሌክትሪክ ትንሽ ንጹህ ውሃ ትንሽ ምናምን እያቀረበን እንመጣበት ነው የህዝቦች እኩልነት የለም ቢባል ነገ መንግስት ላይ ኦቨር ሚሊየን ህዝብ ይወጣል አለዋ ተቆራኝቷላ ከህዝቡ ቫልዩና ካልቸሩ ጋር የተያዘ ነው የሃይማኖት እኩልነት ቶለራንስ የለም ብሎ መንግስት ቢወጣ ነገ የሚወጣ በሚሊየን ህዝብ አለ ተቆራኝቷላ ተይዟላ ዛሬ የልማት ኢሹ እናንተ ጋር ተቀልዶበታላችሁ ዛሬ ከገዢው ፓርቲ ቮካብለሪ ውጪ ወጥቷል ዛሬ እያንዳንዷ ገበሬ ቤት እያንዳንዷ ገበሬ ጎጆ ገበሬ ቤት ስለ ልማት ወርዱ ገብቷል ከያደግ ከገዢው ፓርቲ ቋንቋ ውጪ ወጥቷል
ውሃ ኤሌክትሪክ መንገድ ምን ህዝባዊ ቋንቋ ሆኗል የማንንም መንግስት ይምጣዚህ ከተማ ውስጥ ያቺን ቋንቋና ያቺን የማይናገር በየትኛው መልክ አንድ ቀን አድራት this is fact ይሄ ሪያሊቲ ነው coming soon እጠብቃለሁ coming soon እጠብቃለሁ ያኔ እዘጋጃለሁ እንግዲህ ከcoming soon ውስጥ አንዱ 7 እና 20 አባላትን ያካተተ የግንቦት 7 ጋንታ ወደ ኢትዮጵያ መግባቱ ነው እንግዲህ ያለው ከአምስት አመት በኋላ 5 እና 10 አባላትን ይዞ የመጣ አርሚ ወይም ጋንታ እሱን እጠብቃለሁ አመሰግናለሁ ደህና ደሩልኝ ትንሽ አጫወትኳችሁ አም ሲሪየስ ምን ትቀልጃለሽ ውሻ ማሳድገው ቀልድ መስሎሻል ጋንታ እየመጣ ነው ስለተባለ ነው ደህና ሁኑልኝ ባይ ባይ ቻው እሺ ሃይማኖት በጣም እናመሰግናለን ወንድማችን ወዝበሪ በጣም ጥሩ ጥሩ ኢንፎርሜሽን ነበር ያገኘነው እግዚአብሔር ይስጥልን መልካም ምሽት አንዳንዴ እየመጣ አስተብረን ወገናችን ትሩ ዲሞክራሲ ምን ነው አንተ ይሄ አንዳንዴ እንደው የሚሰጥ